يزي بروغرام يكبر سبونسر دكتور صالحات سبيشاليتي ترس كلينيك ميناريت انجينيرينج دكتور مليها سبيشاليتي كلينيك اسطنبول اديس اسغوبين نايغزوكي بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. كبراتنا كبران تقدم يعني دزيم هين برنامج بتلاية ونيتنا بتوسطنا شو بمينبر تي فينا بمينبر تي في ميديا عمارات وش لما تكاثلون تعمل كاشوش بمولو سلام تاچن بيا الله شو بتدرس. السلام عليكم ورحمة الله تعالى وبركاته. بتأنا ما يجاب الشام مسارات بس كي تما يلجوا تصارع لنا بود تما بيتسب مسرات عزوري تكرتون عذر جوز وتر ماكسن يوم الشت بزي ساعات ودنا أنت يمدرسوا لغو جوي ليو يبيتسب برنامجين إنه جمرال إنكوان هنا متاجو تدارت كوريه نقول دعوتشين كتنسو شو جمرو يتلايو إسلام أيمره الناس تمهروتشين وابي بمادر لنا سنة البناوي أو نتاوتشين بتألك بمادين بتلايو نأسر إسوي تكافحلو ودنا أنت يمدرسوا لغو جوي يبيتسب برنامجين لزاري يسر سرعتاتشين الملكوتش ودفيتنا ودوهالا هيد ملسي يالي ميكاني سيهون يتدار تتأماريو تشو عديس يهوت مقرافنا يدست عالت اندهونا يميتامنون يسرق سرعات اللهم سبحانه وتعالى بمامزنا بماسكوتات انده يجمر ببرتو ياستا وسنا كنوانيون باركت كمكونني لك اتقالا يسرق سرعاتاتشنن انده يتبال منكت شريعو دنقاقيوتشن يالت أسا مادرق اندم تشال يتلاقيو نتبوتشن يانت هسا የዛሬው ፕሮግራማችን ከእናንተ ጋር አብሮ የሚቆይ ነው የሚሆነው። ክብራትና ክብራን ታዳሚያን እንደዚሁም በእያላችሁ በተናችሁ ይሄንን ፕሮግራም የምትከታተሉን ተመልካቾቻችን ከፕሮግራሙ አናዘጋጅ ዳኢና የስነልቦና ባለሙያ አስተዛብ አብዱልገፋር ሸሪፍ እንደዚሁም ረዳት አዘጋጇ አህድ ግርማ ጋር በመሆን መሐመድ ፈረጅ ፕሮግራሙን እየመራው አብረናችሁን ቆያለን። በዚህ ልዩ የቤተሰብ ፕሮግራማችን ላይ በአካል ተገኝታችሁ ልምድና ተሞክሯችሁን እንደዚሁም ንባብና መልከታዎቻችሁን ልታካፍሉን ለምትፈልጉ ዘወትር በስራ ሰዓት ብቻ በ0947 7007 ላይ አጭር መልእክት በማኖር እዚህ መጣችሁ ሐሳባችሁን ልታጋሩን ትችላላችሁ። እንደዚሁም የጎጆዬን የቴሌግራም ቻናል ዛሬውኑ ጆይን በማለትና በተሰበ መሆን እዚህ ተነሱ ሐሳቦችን ዘርዘር ባለ መንገድ በጽሁፍ እንደምታገኙበት ለማስተዋወስ ወዳለሁ። የዝግጅቱን አጋሮች ቢላሉል ሐበሺ ማከለልና አህላም ፈርኒቸርን ጅጋትርጌ አመሰግናለሁ። ለጎጆዬ ጀምሯል የሰርጌ ቀን ምን ይመስላል ዛሬ የምናነሳሳው ርዕሰ ጉዳያችን ነው። አብራችሁ ቆዩ። ተመልሰን መተናል። የተወዳጁ ተመልካቾቻችን ለጎጆዬ ልዩ የቤተሰብ ፕሮግራማችን እንደቀጠለ ነው። ዛሬ ከሰርግና ስርዓቱ ጋር በተገናኘ ሐሳብ ለመለዋወጥ ነው እዚህ ተገኘ ነው። እንኳን ደህና መጣችሁ። እንዴት ነህ? አልሐምዱሊላህ። መርሐባ ታዳሚያን በድጋሚ እንኳን ደህና መጣችሁ። እንግዲህ የዛሬውን ቆይታችንን ከእናንተ ሐሳቦች በመነሳት ይሆናል ምን ጀምረው በየጊዜው መልኩን ወደ አስፈሪነት የለወጠ ስለመጣው አጠቃላይ የሰርግ ክንውን ነው ዛሬ ምን እንነጋገረው። በቤተሰብ በጎረቤት አንዳንድ ጊዜ ደግሞ በወዳጅ ዘመድ እንደዚሁም በጓደኛም ጭምር ተጋብዘን ወይም ደግሞ ጥሪ ደርሶን በተለያየ አጋጣሚ የሙስሊም የሚሰኙ ወይም ተብለው የሚጠቀሱ ሰርጎች ላይ ታድመን እናውቃለን። ብዙዎቻችን በነዚህ ስፍራዎች ላይ ስንታደም እየታዘብናቸው የመጣናቸው በጣም በርካታ ከሸሪዓ ያፈነገጡና አሁን ደግሞ መደበኛ ክስተት ወደ መሆን እየተለመዱ ዑርፍ የሆኑ አንዳንዴም ያለነሱ የሚከወን የሰርግ ስነ ስርዓት የሆነ ነገር እንደተጓደለው ወደ ማመን ያስጠጉንን አይነት ስርዓቶች መመልከት ከጀመረን እንግዲህ ሰንበት በት ብለናል። ነገሩ አስፈሪ ነው፣ ከባድ ነው። በየጊዜው የተለያዩ ትምህርቶች ይሰጡበታል እናውቃለን። ለመለወጥ ግን እውቀትም መነሳሳትም ይፈልጋል። ይሄን ጉዳይ ድክመቱን ማወቅ ተገቢም ስለሚሆን ጭምር ዛሬ ከታዳሚዎች መጠበቀው ሐሳብ በእናንተ የተዘብታይን መቼም ከእናንተ ማል ሰርግ ያልሄዳል ካለ እጁን ቢያሳይ አልልከም ዴ አው ወደፊት ሄዳለ ለልህ ነበር አፍሽር ሰይ ታደመናል ማለት ነው። በአንድ ሆነ በሌላ መንገድ የተለያዩ ሰርጎችን እንታደማለን። አንዳንዶቻችን እንደውም በቀጥታ ከሰርግ ስነ ስርዓት ጋር የሚገናኝ የሥራ የርዝቅ ሰበብም ያለን ወንድሞች እንዳለን አቃለሁና እንዴት ያያያችሁት ነው አሁናዊው የሰርግ መልክ
بنانت استيت نا ملكتا مندنو يمسلو اسو لا ينناغاغر ينانتن حساب نادمت كذا دغمو ይሄ ቅዱስ ነው ብለን ስካውን እንግዲህ በጣም ረጅም ጊዜ ወስደን የመጣንለትን ጋብቻ የመጀመሪያ ልዩ ምዕራፍ እንዴት ባለ አቋሃን ነው መከወን ያለብን የሚለውን ደግሞ ከስታዝ ሐሳቦች ምን ከታተል ይሆናል ፈضلوا የታዳሚያን ሐሳብ እናስቀድ ቢስሚላህ የሰርግ ሁኔታችን ትንሽ አሳሳቢ ሆኗል በያስባሉ ትንሽ ብቻ ሳይሆን በጣም የሰርግ ሁኔታችን በጣም አሳሳቢ ሆኗል የትዳር ህግ እስኪ መስል ድረስ ይደረስንበት ጊዜ ሆኗልና ይሄ ደስታው ሰርግ ለደስታ ይመስለኛልና ደስታው ይሄን ደስታ አላህ የሚወደው ነው ወይ ለማሰማት ያህል ነው ይሄ እንጠከለ ያግብቷል የሚለውን ለማሰማት ነው ወይስ እንደዚህ አይነት ድብልቅልቅ ያለም ላይሆን ይችላል ግን ሰርጉን ራሱ አላህ ነው ያስደስተዋል ወይ ማታ አላህ የሚፈልገው ነው ወይ የሚለውን ጥያቄ ባነሳ ደስ ይለኛል ሁለት ደግሞ የምንሰርገው ሰርግ ብዙዎቻችን ኢማንና ስነ ስርዓታችንን የሙሽሮችን ወይም ደግሞ የቤተሰቦቻቸውን ስነ ምግባር የምናይበት ነው በያምናለሁ ይሄ ሌላ ደግሞ አሻግሮ የማየት ችግርም ይመስለኛል ብዙ ጊዜ አሁን የምናየው በጣም ሰው ያገባል ይሰረግለታል ልቅ ያለ ሰርግ ምናምን ነገር ግን በኋላ የሆነ መዘዝ ይዞ ይመጣል ጣጣ አለው ሰርጉ ወይ ረብሻ ሊሆን ይችላል ወይ ፍችም ሊሆን ይችላል ፍችም ባይሆን ራሱ ትዳር ውስጥ ይኖረው ግን ብዙ ችግሮችን ሊያሳልፉ ይችላሉ ይሄን አሻግሮ አለማይት ከአይንና ሰው ከአፍ የሚመጣባቸው በላ አይኖርም ወይ እነዛ ሙሽሮች ላይ አሁን ያገቡ ሰዎች ሁሉ እንኳን እስኪ ቀኑ ድረስ የደረስንበት ጊዜ መጥቷል ወይኔ የከሌ ሆቴል ሳይደገስልኝ እንደዚህ ኮል ተጨፈረልኝ በእኛ ጊዜ እኮ እንዲያን ነበርን ብለው እስኪ ቆጩ ድረስ እኔ አንድ ወንድም ምን አለኝ በጣም ሚስቴ በጣም ይቆጫታል በቢሉ አለማግባቷ ሁል ጊዜ ታነሳዋለች አለ ከዛ በ10ኛ አመታችን ግን በቃ ይሄን ቁጭቷን እንድትተው ብዬ በ10ኛ አመታችን ቢሉ እንትም ብዬ ምናምን ነገር ሰርፕራይዝ አድርጌ ታከበርን ከዛ በኋላ ያው አሁን ተተዋለች ስኪል ድረስ ደርሰናል የግዴታ የሆነ ህግ ነው እንዴ ሌላ ደግሞ ከቅድመ ጋብቻ በፊት በባህልም አለ የአውሮፓ የማይመጣብን ባህሎች አሉ እነ ብራይደር በሴቶ ይባላል ቁስላምና የሚባሉ ብዙ ፕሮግራሞች አሉ የሴት ሴርሞኒዎች ከማግባቷ በፊት ከቅድመ ትዳር በፊት ያ እንዴት ይታያል ሸሪዓ ይፈቅደዋል ወይ ወይ ኖርማል ነው እስቲ እሱን እንትን ብትልኝ ደስ ይለኛል ኡስታዝ ሹክራ አትባላለሁ እኔ ስለ ጥሩ ጎኑ ባነሳ ደስ ይለኛል የሰርግ መጥፎ ጎኑ ልኩን አለማስያዛችን ነው እንጂ ደስታን መፍጠሩ ላላገቡ ሰዎች ኢንስፓየር ማድረግ እንደዚህም ደስታ አለ እንዴ እንዲባልበት በህይወት ትልቁ የህይወት የሁለት ሰዎች ጥምረት ያለበትን ፕሮግራም አድመቁ መጥፎ ነው ብዬ አላስብም ግን ባህሉና ምናልባት ደግሞ ማሳየት የገንዘብ ሳሳችንን ለማሳየት የምንሄድበት መንገድ ነው መጥፎ ነው ብዬ የማስበው እንጂ እንደ ባህልም አሁን ሰይጣውም ሌላም ፕሮግራሞች ቢሆኑ አደብ ባለው መልኩ ባህሉንም ለማስተዋወቅ ደስታንም ለመፍጠር ጥሩ ነው ብዬ ነው የማስበው ለዘመድም መገናኛ ነው የሚሆነው በልኩ ቢሆን ነው እንጂ ለሴት ልጅ በጣም አለማ ነው ብዬ ነው የማስበው በሸሪዓውም ለሴቶች ነው አይደለ እንዲጨፍሩ እንኳን የተፈቀደላቸው አደብ ባለውና ህግ ባለው መንገድ የድቢያቸው ሁኔታ ተገልጾ እንዲጨፍሩ ተፈቅዶላቸዋል ምናልባት ከተፈጥሯችን ጋር ይሆናል ወንዶች እንደዚህ አይነት ነገር ያን ያህል ያስደስታቸው ይችላል ግን ለሴት ተፈጥሮ ብዙ ጊዜ ያን እንወዳለን መሰለኝ ነው ልክ ቢኖረው ነው እንጂ ደስታን መፍጠሩ መደገሱ ችግር አለው ብዬ አላስብም ሴት ልጅም ውበቷን የምታጎላበት በተፈቀዱበት ሙህሪሞቿ ባሉበት የምታሳይበት መዋባ ይፈልጋል እና እሱን የምታሳይበት ፕሮግራም ስለሆነ ብዙ ችግር አለው ብዬ አላስብም ስነ ስርዓት ካለ አመሰግናለሁ ቢስሚላህ ያው የሰርግ ስርዓታችን በተመለከተ አሁን ላይ እኔ እንደምሰማኝ ያው የሰርጋ ስርዓታችን ቀጣምባሩ ጠፍቷል ነው ማለት ነው ምክንያቱም በተለይ የሙስሊሙ ጋር ያለው የሰርግ ስርዓት በሰላዋት ይጀመርና በትዊስት ይጠናቀቃል እንደዛ ነው አሁን ይሆን ያለው ማለት ነው በተለይ አላቅም የሚመጡትም ዲጂዎች የሚፈጥሩት ተጽዕኖ ይሆን ምክንያቱ ግልጽ ባልሆነ መልኩ ሲጀመር በመንዙማ ነው በሰላዋት ነው በጥሩ ሁኔታ ይጀመራል
ፋይናሊ ግን በቃ ቅልጥ ተባለ የተደበላለቀ በሙዚቃው በምኑ ነው ነገሮች ሁሉ የሚጠናቀቁት የትኛው ሰርግ ላይ ነው የተሳተፍኩት ማለትም እስላማዊው ላይ ነው ወይንስ ዓለማዊው ኖርማል ይሄ ቀደም ዌስተርን ይዞት ከመጣው የሰርግ ስርዓት ጋር ተያይዞ እዛ ሰርግ ላይ ነው የተሳተፍኩት እሚል ጥያቄ ይፈጥራል ስለዚህ ከጊዜ ወደ ጊዜ የሙስሊሙ የሰርግ ስርዓት በጣም እጅግ በጣም እየተበላሸ እየመጣ ነው ያለውና ብዙ ወንድሞችን ለማናገር ሞክሬ ያለው በተለይ ወንዶቹ አካባቢ ማለት ነው አብዛኞቹ ወንዶች ሰርግ እንደውም አይፈልጉም ሰርጉን አይፈልጉትም በአንድም በሌላም ተጽህኖ ሆኖ በአብዛኛው ሴቶች ያው በቬሎ መውጣት ሰርጉን ድግሱን ይፈልጉታል ወንዶቹ ጋር ግን የዛ ተቃራኒ ነው ያለው እሷን ለማስደሰት ተብሎ የሚደረግ ነገር ነው በኋላ ግን ሲገባበት ጭራሽ ከሰርጉ በኋላ ጥሩ ያልሆኑ ስሜቶች ተፈጥረው ነው ምንገናኘው እንደገቡት ሲወጡ ያ ስሜት ላይኖራቸው ይችላል ያው እኛ በተለያየ አጋጣሚ የተለያየ ሰርጎችን የመስራት አጋጣሚዎች አሉኝ ኮንፍሊክት ይጀምራል እኮ እዛው የሰርጉ ቀን ግጭት ይጀምራል በእለቱ በባልና ሚስት መሃል ነው በባልና ሚስት መሃል በእለቱ ይጀምራል ገና ከሰርግ ወጣው ወደ ቤታቸው በመሄዱበት ሰዓት ጥሉ ይጀምራል አንዳንዴ ደግሞ ጧትም የሚጀምርበት ሲቹዌሽን አለ ገና ወደ ፕሮግራሙ ይሄድን እንደዚህ የሰፋ ፕሮግራም አደረግሽብኝ ወይ ከቤተሰብ ጋር ተያይዞ ከምናውን ጋር ተያይዞ ጥል ይፈጠራል ያው አንድ ሰርግ ላይ ፕሊስ በቃ ተጨጋጭቁ ብዬ መከሬ ለምኜ ምንም አይነት ለውጥ ማምጣት ሲያቅታቸው ለወንዱ የመኪና ቁልፍ ሰጠሁት በቃ እናንተ እዛው ፕሮግራሙ ቦታ ላይ ስትደርሱ መኪናውን እቀበላለሁ እና በጣም ደስ የማይል ሲቹዌሽን ተፈጥሮ ማለት ነው ለቱ ጥላቸው በጣም ደስ የማይል ነገር ነው የሚነሳው ከቤተሰብ ጉዳይ ጋር ተያይዞ ከማም ጋርና እዛው ችግር ጀመረ ማለት ነው እንግዲህ መልሲ ኑር አይኑር አይታወቅም ከዛ በኋላ በጣም ከባድ የሆነ ሁኔታ ነው ያለውና አንዳንዴ ደግሞ ሲመለሱ ማቃቸዋሉ መንገድ ላይ አውርደኝ ብሎት ሙሽራው በሊሞዚን ነው የነበረው ጋብቻው ከኋላ ሌሎች ማርቼሪሶች አሉ መሀል መንገድ ላይ አውርደኛለሁ ለእንትኑ ለሹፌሩ ሙሽራው ነው የሚለው ሙሽራው ከዛ ምን ነው ሲለው አይ በቃ እኮ ጨረስን አለኛል ጨረስን አብቅቷል አለ ቢለምነው ቢሰራው መጨረሻ ላይ በቃ ዳር ላይ አቆመለት ብትፈልገው ሆቴሉ ሰዳት ያዙ ሲያው መጀመሪያ ሪዘርቭ ያርጉት ቦታ አለ ብትፈልግ እዛው ሰዳት ብትፈልግ የፈለገችበት አድርሳት ብሎ እሱ ወርዶ በራይድ ወደ ፈለገው ወይ ደግሞ ወደ ቤቱ የሄደበት ሁኔታም አለ ይሄ ምንድነው መነሻው በራሱ ጋር ብቻው ችግር አለው ግልጽነት የጎደለው ነው ቀደም የተነሳው ነጥብ በጣም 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 ወሳኝ ነጥብ ነው ዲቴል ያለ መተዋወቅ ነገር አለ እርስ በርስ ያለ መግባባት ያለ መተዋወቅ አለ አርቲፊሻል ነው ትውውቁም ንግግሩም መከክሩም ምንም መጨረሻ ሰዓት ላይ ኤክስፔክት የማይደረጉ ነገሮች በጣም ብዙ ይመጣሉ ወንዱን ኢኮኖሚካሊ የሚያናጋው የቤተሰቡን ሁኔታ የሚረብሽ የነጋናው ኖራቸውን ሁኔታ የሚነድ አይነት ነገሮች ይፈጠራሉ ስለዚህ ግልጽነትም ያለ መኖሩ በጣም እጅግ በጣም ከፍተኛ የሆነ ችግር እየፈጠረ ነው የመህር ፉክክር አለ ጓደኛዬ እኮ እንደዚህ ተደርጎላታል ለኔ ለምንድን ነው እንደዚህ ሳይደረግልኝ እንትን የተባለው እዛው ይጀምራል ወደ ሰርግ የተሄደ ራሷን ከሌላው ጋር ማነጻጸር የመጀመር ነገር አለ አንዳንዴ ደግሞ አፉ በሉኝና ሴቶች ወንድ ልጅ የምትበልጠውን ሴት በተቻለው አቅም በጣም በሆኑ ነገሮች ላይ ተግባብተው ካልሆነ በስተቀር ባይጋቡ መርጣለሁኝ እኔ በተለይ ቤተሰብ አካባቢ ያለው የኢኮኖሚ ሁኔታ አንደርማይን እንዲደራረጉ ያረጋቸው ተመልክቻለሁ አንድ የታደምኩበት ሰርግ ምንድነው ወንዱ ያው ኢኮኖሚካሊ በቤተሰብም ራሱም ያለው ነገር እንትን አይደለም ልጅቷ ዲያስፖራ ነች ቤተሰቦቿ በጣም አቅም አላቸው ልጁን የወሰድንበት ቦታና እሷን የወሰድንበት ቤት ፈጽሞ እንግዲህ በጣም ልዩነቱ በጣም ሰፊ ነበርና እናወራ ነበር እንዴት ነው ይሄ ነገር ምናምን ይላል ያው just informal ታወራለህ ከጓደኞች ጋርና
ማታ ራት ነው ፕሮግራሙ እና ገብተን አዳራሽ ፕሮግራሙ ተጀመረ በጣም ብዙ ሰው ነው የታደመበት ሰርጉና ያው በቃ ተለይተት አቋለ የቱ ፋሚሊ እናም በደንብ ነው የሚታወቀውና ለካ መሃል ላይ ምግብ እንደዚህ ሲዘጋጅ በሼፎች ማምተን ሲደረግ ወንዱ የቁርጥ ስጋ እንዲያቀርብ እሱ ነው ለካ እንትን ያደረገው በኋላ ያው ፕሮግራም ተጀመረ እዛ ቁርጥ መሃል ምን ይጣፋል ያዋዜ ምናምን የሚሉት ነገር ይከነበርና ይጣፋል ከዛ ይመጣል የሴቷ ወንድም በመሃል ሰው እየተስተናገደ ያን ነገር አጥቷል ያዋዜ ምናምን ይባል ነገር አጥቷልና እነዚህ ባዶ ቋንጣቸውን አምጥተው ምናምን አይነት ነገር አለ ማለት ነው ሲለካ ዛጋ የወንዱ ፋሚሊዎች እየሰሙት ነው ሰርጉ በዛች ሰዓት ውስጥ ተበጠበጠ እንዳለ ተነስተው ወጡ የሱ ቤተሰቦች በጠቅላላ ማለት ነው አዋዜ ለማምጣት ነው ባለማምጣቱ አዋዜ ለማምጣት ነው ወይ ወጡት ነው ቢሆን ጥሩ ነበር በጣም ይገርም ነው የሚጠበቁት እሱ ነበር ግን እነሱ ላለመመለስ ነው የወጡትና ሙሽሪትና ሙሽራ አላወቁም ስቴጅ ላይ ናቸው ያሉት በኋላ የተፈጠረው ነገር በጣም ጥሩ አልነበረም ኦልሞስት የሰርጉ ስርዓት ተበለሻሸ ማለት ነው እና ይሄ መናናቅም የምንም ነገሮች ይመጣሉና ይሄ ባክግራውንድ ላይ በራሱ ብዙ መታየት ያለባቸው ነገሮች አሉና ከዛ ባለፈ ያው ሁሉም ነገር ላይ ግልጽነት በጣም በጣም ወሳኝ ነገር ነው ብዬ ነው ማምነው የሰርግ ስርዓታችን ግን በተለይ ይሄ የሙስሊሙ ማህበረሰብ ጋር ያለው እጅግ አሳሳቢና በጣም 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 አንገብጋቢ ጉዳይ ነው ብዬ ነው ማምነው መስተካከል መታረም ያለበት ነገር አለ ብዬ አስባለሁ በጣም አመሰግናለሁ ወንድም ባረክ አንድ የመጨረሻ ሐሳብ እንውሰድ ቢስሚላህ ሙክታር ባላልኝ ላነሳን ፈልጋቸው የሰርጉ ወቅቱ ላይ ያሉ ነገሮችን ነው ለምሳሌ ከአለባበስ ከሜካፕ እነዚህ ነገሮች ማለት ብዙ ጊዜ እንደምታዩ አሁን ሴቶች አካባቢ ይመስለኛል በጣም ትኩረት እይታ ውስጥ የሚገባው ማለት የሰርጉ ለምሳሌ ሙሽራዋ ለሰርጉ ተብሎ የሚደረጉ ሜካፖች ያለባበስ ሁኔታ ኢቨን ተንትኖች ሚዚዎች ራሱ በጣም ይሁን አሁን ላይ ያለንበት ሁኔታ ከእስላማዊ ሸሪዓውን በጣም የጣሰ ነገር ማለት እኔውን አንድ ማስተዋውሷል እንደዚህ ሰርግ ተጠርቼ ነው አጋጣሚ አካባቢውን አለቆም በጥቆማ ነበር የሄድኩትኝ ከዛ ስደርስ ሰዓቱ አልደረሰም ነበር ትንሽ ውጪ ተበኩኝ ነገር ሰዓቱ እስኪደርስ ማለት ከዛ የወንድ ሙሽሮች የወንድ ቤተሰቦች መጡ ሙሽሯን ይዞ ለሚሄድ ማለት ከዛ ከነሱ ጋር አብሬ ገባሁኝ ስገባ ማቃት ልጅና ሜካፕ ላይ ሳይት ወላህ ሌላ ሰው ነው መሰለችኝ ተሳስቻለሁኝ እንዲስከልረስ ማለት በዚህ ለሃል ነው ልጅቷ ታጥያ የሚያርሽ ነገር ነች ሳይት ኦልሞስት ነጭ ነገር መስላ ማለት እና ይሄን አህል ጋፕ ከሰርጉም ሁኔታውም ላይ ስናይ በቃ ይሁን ካለባበስ ጀምሮ ሲታይ በጣም ወጣ ያለ ጠበቅ ያሉ ልብሶች ይሁን መገለጽ የሌለባቸው ፓርቶች ራሱ ክፍት ሆኖ ነው የሚታየው በአሁን ሰዓት እነዚህ ነገሮች ምናልባት ይሄ ከውቀት ነው እንዳይባል ይሄ ነገር ኦሬዲ የሚታወቅ ነገር ነው እስላም ለሴት ልጅ ምን አይታለባበስ እንደፈቀደ የሚታወቅ ነገር ነው ቸላም ከመአለትም ወይ ሰዎችንም ካልመስፋት ይሁን አላቅም ሁለተኛ ማነሳው ሐሳብ ደግሞ ይሄ ቀጠሩን ሰዓትን የማክበር ጉዳይ ማለት ለምሳሌ ሴት ቤት ይከዳል ሙሽራው በሰዓት ይመጣል ተብሎ ይጣበቃል ከዛ ሙሽራው የሚነሳበት ለምሳሌ 8 ሰዓት ነው የሚመጣው ይባልና እነዛ ሙሽራዎች የሚመጡት ምናልባት የኔ 11 ሰዓት ምናምን ነው ወይ 10 ሰዓት ሊሆን ይችላል ያሁሉ ሰዓት የሚመጣ ታዳሚ አለ ትላልቅ ሰዎች አሉ በጣም መከበር ያለባቸው ሰዎች እነሱ ሙሽራዎችን እየጠበቁ እዛ ጋር ፕሮግራም አይከናወን ወይ ቢያንስ እንኳን ምግብ እንኳን ቀርቦ ሰዎች የመጡት እንግዶችን የማስተናገድ ነገር አይደረግም አሁን ባስባሉ ማለት በዛ ታዳሚ ምን ያህል ቀልቡ እንደሚሰበር ስፔሻሊ ሽማግሌዎች ወላጆች ምናምን በጣም ነው እንትም ቅር የሚሰኙት በዚህ ጉዳይ ማለት እና ይሄ ነገር እንዴት ነው ማስተካከል የሚቻለው ሁለተኛ ደግሞ ሶስተኛ ላነሳን ፈልጎ ሐሳብ ይሄ የሰርግ አደራረጋችን አሁን ባለፈ ሳምንት ከተነሱ ሐሳብ ልዩነታችንን ማወቅ አለብን የተባለ ሐሳብ ተነስተ ነበርና የሰርግ ሁኔታው አንደኛው እዚህ ውስጥ የሚካተት ይመስለኛል ለምሳሌ ከተለያየ የቋንቋ የባህል ጋብቻ አለና አንድ ማህበረሰብ ሰርጉ የሚያደርግበት የራሱ ባህል ወግ አለው
ሌላውም እንደዚህ አለ እና ይሄን ነገር ተጋቢዎች ምናልባት ሙሽሮችና ወይ ቤተሰቦች ይሄን ነገር መቀበል የሚችሉበት ሁኔታ ሰዎችን የማዘጋጀት ቢሰራ ትንሽ ሁኔታዎችን እንትን ያቀላል ብዬ አስባለሁ። ኤክስፔክት አድርጎም ይሄዱት አለ እዛ ቦታ ላይ የሚያዩት ነገር ሌላ ነገር ሲሆን የሆነ የማጥላላት አይነት ስሜቶችን ይፈጥራል። እና እንዳጠቃላይ መጨረሻ ላይ ማን ላንሳን ፈልጎ ሐሳብ ለሰርጉ በጣም የነሐል ትኩረት እንደምንሰጠው ሁሉ እነዛ ሰዎች ተጋብተው ከዛ በኋላ ለሚኖራቸው ህይወት በጣም ትኩረት ይበልጥ መሰጠት የሚገባው የነበረው ያንን ነው እንደውም ማስበው። ለሰርጉ በጣም ብዙ ወጪዎች ይደረጋሉ፣ ቤተሰብ ይጠራል ምናምን። እነዛ ሁሉ ከሰርጉ በኋላ የሚበተን ህዝብ ነው። ከዛ በኋላ ግን ያንን ላይፍ የሚኖሩት እነዛ ናቸው። እና ይሄ ማይንዳቸው ላይ ይሄን ነገር በደንብ መሰራት ይቻል ጥሩ ይመስለኛል። አመሰግናለሁ። መርሐባ። እኛም በጣም እናመሰግናለን። በጣም ጥቂቱን ነው የሰማነው። ወደ ውስጥ ነገሩን ዲቴል ለማየት ብንሞክር በጣም በርካታ የተዛነፉ ከእሴቶቻችን የራቁ ነገሮችን እያስተዋልን ነው። የሙስሊሞች ተብሎ የሚገለጸው ሰርጋችን ላይ ማረም ያስፈልጋል፣ መነጋገር ይጠይቃል። አባቶች ሀታ ተጋቢዎች፣ ተጣማሪዎቹ በእለቱ የት ድረስ ነው ስልጣናቸው? ለማንስ ደስታ ነው አላህን የምናስከፋው የሚለውን ነገር ቆም ብሎ ማሰብ ጠቃሚ ነው። ፋታ ረፍት ውስጥ ስንመለስ የተነሱት ጉዳዮች ላይ ያለውን ምልከታ፣ እንደዚሁ ደግሞ ሰርግም ተጠርቶ ሄዶ ያያቸው ነገሮች ካሉ እሱንም ቢያጋራን ደስ ይለኛል። ኡስታዝ አብዱል ገፋር፣ ፋታ ረፍት ውስጥ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። ክሯትና ክሯን ተመልካቾቻችን፣ የሰርግ ስርዓታችንን ለማየት እየሞከርን ነው። እንግዲህ የተለያዩ ሀሳቦችን ከታዳሚያን ሰምተናል። ኡስታዝ፣ አጠቃላይ አሳሳቢ ሆኗል ነው የሁሉም ምልከታ። ለሰው ደስታ ተብሎ መከወኑ እየበረከተ አላህን ደግሞ ማመጽ፣ አላህን ማስቆጣቱ እየጨመረ መጥቷል። የሙሽሮቹን ስርዓትና የቤተሰብን ሁኔታ በአደባባይ የምናይበት መድረክም ሆኗል። የሰርጉን ሂደት ተከትሎ የሚመጡ ጣጣዎችም እየበዙ ነው። አይንና መሰል ነገሮችን አንስታለች እህት መርየም። ሰርጋቸውን መድገም የሚፈልጉ ባለትዳሮችን እያየን ነው። ከአስር አመት በኋላ በቬሎ ስለታደሰ ታደሰ እንግዲህ እንበለው ያነሳችሁም ነገር አለ። ቅድመ ሰርግ ያሉ ኮተቶች አሉ። ደግሞ ባህልም ያመጣቸው አንዳንዶቹ ከምዕራቡ በቀጥታ ኮፒ የተደረጉ ነገሮችም እዛም አካባቢ ከባድ ነገር እያስተዋለ ነው። ይሄ በዙሪያችን የምንመለከተው ነገር ነው። በዚህ አጋጣሚ እህት ሀያት ተቃራኒ ሀሳብ ነው ያለኝ። የሰርግ አላማው ደስታን መፍጠር ነው። ላላገቡ ሰዎች ተነሳሽነትን ይፈጥራል መሰል የደስታ ጣዕም አለው። በተለኛ ሴቶቹ የወንዶቹን ባላቅም፣ ለሴቶች ግን የተለየ አለም ነው ሰርግ። በእርግጥ ድንበር ሊበጅለት ይገባል። ደካማ ጎን ነው ተብሎ ከታሰበም እሱ ነው መሆን ያለበት። የገንዘብ አቅማችንን ለማሳየት የተበጀ መድረክ መሆኑ ልክ አይደለም እና ሌሎች ስጋቶቿን አንስታለች። ከዛ ውጭ ግን ሰርግ በጣም የሚወደድ ነገር እንደሆነ ነው እሷ ያነሳችብን። ስርዓት ማስያዝ ግን ከኛ ይጠበቃል ብላለች። ወንድም ሙባረክ ያው አብዛኛው ውሎ ከሙሽሮች ጋር ነውና የሰርግ ስርዓት ላይ የታዘበውን እዛው ስፖት የገጠሙትን ነገሮች እያጋራ ነበር። ተወዘጋግቧል፣ እስላማዊ ሴቶቻችንን ጥሷል፣ የእኛ ስርዓት አልበኝነት በርክቷል፣ በሰለዋት ተጀምሮ በዳንስ ይጠናቀቃል ብሎ ቶታሊ ቁልጭ አድርጎ አሳይቶናል። የምዕራቡ ዓለም የፈሳድ ተጽዕኖ ማራገፊያ ሆነዋል የሰርግ መድረኮቻችን። በርካታ ወንዶች ሰርግን መሸሽ ምርጫቸው እንደሆነም እየታዘብኩ ነው ብሏል። ያው መንገድ ላይ አቁሞ እስከወረደው ሰው ድረስ ማለት ነው። ሄዶ ሄዶ በጣም በርካታ ነገሮችን ከመልእክቱ ተረድተናል። መጨረሻ ላይ ወንድም ሙክታር ያነሳቸው ሀሳቦች አሉ። የሰርግ ወቅት ላይ ጥሩ አድርጎ ገልጾታል። እንግዲህ የሚያውቃትን እህት ያው ሌላ ሰው መስላኝ ነበር ብሏል። አለባበስ፣ የሜካፕ ስርዓት በጣም አስፈሪ የሆነ መምጣቱን ታዝብ ያለሁ ብሎናል። ከዛ ውጪ የምሳ ጉዳይ አሳስቦታል ሙክታርን። በመሰረቱ እኔም እጋራለሁ ያንተን ሀሳብ። አሁን በልቼ መሄድ ጀምሬያለሁ። ከተቻለ መሳቃ ይዞ መሄድ ሁሉ ጥሩ ሳይሆን አይቀርም። 8 ሰዓት ይመጣሉ ይባላል። 8:30፣ 9 ሰዓት በዛ መሀል የስኳር ታማሚዎች አሉ። በጣም ረሀብ ማንችል ሰዎች ደግሞ አለን። ሰርግ ቤት እበላለሁ ብለ ሄደ ያው ሌላ ነገር በልተ ትመጣለ። በጣም እሱ አሳስቦታል። ከዛ ባሻገር ቅድመ ትዳር ያለን የትውውቅ መጠን አነስተኛ መሆን፣ ባህልና ልምድ ላይ ልዩነትን አለመቀበል ሰርጎቻችንን በጣም እየጎዳ እንደመጣ ታዝብ ያለው ብሎናል። ይህንና በጣም ሰፋፊ ነገሮች ተነስተዋል። እናንተም ውድ ተመልካቾች በያላችሁበት እየተዋያችሁበት እንደምትቆዩ ተስፋ አደርጋለሁኝ።
የሰማቸውን ነገሮች ተቀለል አድርጋ አንተም ቀደም ሳነሳ እንደነበረው የተሰሞኑን የታደምከው ሰርግ ካለ ምን አልባት ምን ገጠመህ ምን አስተዋልክ ሚለውን እስቲ ያነሳሳና እንሂድ خيرا بسم الله الرحمن الرحيم الحمد لله الصلاة والسلام على رسول الله وطرب السلام عليكم حوين على نفسك يا محمد سارق سنان يا ملك تنيا صلى الله عليه وسلم بتكبر سارتو يا سايوت سنان صحابو تشاكوم اندي ساروت يا ززوت نقر نو سنان اندى تفعلو متعنو من عمنو للا يجلا አስፈላጊነቱን እሳቸው መተግበሩ ያረጋግጥልን ሰርግ አላስፈላጊ ነገር ብሎ ድምድም የሚያደርጉ ሰዎች እኔ ትክክል ናቸው ያላስም ሰርግ አስፈላጊ ነገር ነው አስፈላጊ ነገር ባይኖር ነው ባይሆን ኖሮ ረሱሉና ሰሃቦቻቸው ሰለላሁ ዐለይሂ ወሰለም ላይ አይፈጸሙትም ነበር ሞዳሊቲው ላይ እናነሳለን ኢንሻአላህ ሞዳሊቲው ላይ እናነሳለን አውቁ የሐንበሊ መዝሐብ ተልቅ ኢማም አሉ ኢብኑ ቁዳማ ይባሉ መጽሐፍ አላቸው ሙግን የሚባል ትልቅ መጽሐፍ እዛ ላይ ምን ይላሉ ሰርግ በጋብቻ ወቅት የተደነገገ ሱና እንደሆነ በዑለማዎች መካከል ምንም ልዩነት የለም ብለዋል ጅምሁር ወይም ሁሉም ዑለማዎች ተስማምተውበታል ሰርግ ሱና መሆኑን ማለት በእስልምና ያ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም አለ ያዘዙትና በራሳቸውም የተገብሩት የነበረ ተግባር በመሆኑ hatta አንዳንዶች واجب نو يالو سوتش حالو ماشي ياكبا سو مسرق معناتم سرغو بمن يهونال انملسبتالن كن جمهور العلماء سرغ واجب عدلم سنه نو بلاو تسمامتوال مشروع نو سلازي وانا سو يسرق مين نور نغير عدلم معناتنا مجمرى سنن الناس مسرق نور عدلم مسرق حرام مسرات عدلم كيفيه ولا نورال كيفيه ولا موداليتي ولا زرزر غداوي سنغبا الشيطان في التفاصيل متيم شيطان يالو ዝርዝር ውስጥ ነው እዛ ውስጥ እንገባና ያለን ነገር ግን from the very beginning ነገሩን እንትን ማድረግ ማለት ሌላ ስዕል እንዳይሰጥ መጣንቀቅ ጥሩ ነው ያስባለሁ انس بن مالك رضي الله عنه እንዳስተላለፉልን ረሱል ሰለላሁ ዐለይሂ ወሰለም ዘይነብን ያገቡ ጊዜና ድግስ ሰፋ አርጋ አብለታዋል ይላል እንደው ምን ይላል መሰለቀ قال أولى من النبي صلى الله عليه وسلم بزينب فأوسع المسلمين خيرا إلى كذا كان مسلموچن اتقباو بلتوال يچالو گزي معناتنا ليلى گزي دمو ليلى عين سرق ايتوال على كل حال مشروع مهونو اندي يازلين لما سرقتن هنا ما نساو بارك الله فيك سرعتون سرعتون مقواس تكتلو ايوردبت يالو نادا سرقن اسك مفرات اسك متيف اندا درسن نو يانت تنقاقي اندمرداو تمام لمن يهونه نجر سوتش ابلشتو سلسروت هغوت ايون ياله هغاوي مبت تككلهنيا نجر هونو ساله افصاصم لا بتفطر سهتت ليلوچ افصاصمون يما يبلشوتنم سوتش چمره اندافصموت بقى يوشون نجر انسا منان بلن سونو لا ماشماقق يلبنم لا مالتي اهل نو جبا هدله ليلانيو بحنفي لقاونت دمو حتى سرغو سنت قن نو بلو ازي حساب انستوال ايام التشريق قالو ولات قن يالو قالو ازي ولات قن يالو قالو بس ثلاث قن منو يالو قالو ملا كلاتهم مسرج يالاتهم بنغراچل ازي باغراچن متاو لمثالي سرغاله ملسالله قلقلال ادن اسكا ثلاث قن درسال اهونم ازي كيفياوچو لاينا لناورا انشلال بتلايا اغباب معناتنا نغرون አስፈቶ ማየት ጥሩ ነው ያስባለሁ ትክክለኛውን ስዕል ለማየት ማለት ነው የተበላሹ የተራበሹ ነገሮች ካሉ መስተካከል አለባቸው በደንብ እሱ ላይ እናነሳለን በሽታውን ማከም እንጂ በሽተኛውን መግደል ልክ አይደለም ነው ልክ አይደለም ቀድያው በቃ ያለ የሰው ልጆች በሙሉ አለመሪ ዘመን አለመሪ ታሪክ በሙሉ ያለ ነው በሰው ሲጋቡ የሰርግ ስነ ስርዓት አንዋዕ ቢሆን አይነታው ቢለያይም hatta መልእክተኛውን ጨምሮ ማለት ነው ያደረጉት እንዲደረግም hatta ያዘዙት ነው አብዱራህማን ኢብኑ አውፍን ታሪክ አንስተናል ሳምንት በተደጋጋሚ እናነሳዋለን እሱ ንካ ሀስሮ ምናምን በቃ ነገሩና ሀብታም ነው ታቃለ አብዱራህማን ኢብኑ አውፍ እንደ አንዲት በግ አርደህም ቢሆን እንጂ ሰርግ እንጂ ያሉ ያላህ መልእክተኛ ድግስ ሊሆኑ ደስ ይላል ጓደኛቸው አለ ኩል ሐል ጓደኛችን አግብቶ ንካ ሀስሮ የመጣው خلاص انتهى الموضوع እንትናና እንትናን ይጄ መሐመድና ሙባረክ ሄደው
نكاح سرولت خلاص كذا بيت كبو كشارة يعني يسرقوا تم بالناس رأتن تكتلوا يسرقوا بعدهن ما شيء إنه مدرجوا يميلهم لا حساب ستوال علماء الإسلام ترى استينجنا غير مثلاً زر سيماتا قدو مشروع يمهونو ما رجع كشارة سلمي ساتهنا إذا رأي سامن تندان ده تأجند أنا سوت بني كاهو كسبات يسرق يروا له يتشلال of course الديتا هذا لا كاني كاه بحالة يروا له لك يعني ده معنا السنة هي بني كاهنا بسرق مكاكل جاب بينور على ده وده بيت بمسك بات مكاكل كزام مكاكل بيادرجو وده بيتو بمسجد ثلاث مالتنا بيادرجو تجري لهم أبس يمشالو هنا وما لالو تومي ريدينغ مات اس كان ابو قدرس ايهنياو يشالال ياهنياو يشالال قالو يسو ظروف سلميل ياي معناتنا فاهم كذا ما نيطرا اوكي يسرق دغس لاي معناتنا ياو مشرا يوزوالي ميدغسوت وندوش ناتشو اكچوالي ياب زمانه سيتوچ وندوچ مالو مشراو سيدغس كن دغسو بيتسبوچوان مطرات አለበት ጓደኞቹን መጥራት አለበት ግብጃውን ኦፊሻሊ በስራ ስርዓት መላክ አለበት ብለዋል አሊሞቹ አባ ሁረይራ ግን ኢንተረስቲንግ ንግግር አላቸው ምን ይላሉ የከፋው ምግብ የሰርግ ድግስ ነው ይላል የድግስ አይነት ማለት ነው በኮንዲሽን ሀብታሞች ተጠርተው ድሆች የሚረሱበት ስለሆነ ብለዋል ነገር ግን ድግስ ተጠርቶ ወይም ሰርግ ተጠርቶ መቅረት ደግሞ አላህ መልእክተኛን ማመጽ ነው ብለዋል ያጅባችሁ ነገር ሰርግ ተጠርተው መሄድ አለ ሱና ነው ሱና ሙአከድ ነው ብለዋል ሀታ አንዳንዶቹ አጂብ አለቀልና አው በጣም ችግር ውስጥ ነን ያለነው ሐቂቃ አንዳንዴ ዛላ ዝርዝር እንመለስበታለን ስለዚህ ሰራጊው ሰው አቅሙ ካለውና ከደገሰ ላይቀር ጎረቤቶቹን ጎረቤት ሐቅ ስለሆነ ዘመዶቹን ሐቅ ስለሆነ ጓደኞቹን ሐቅ ስላላቸው ጓደኝነት ትልቅ ነገር ነው እንደማማችነት ስለማን እንደማማችነት እስራ ባልደረብነት ኢላኺሪ ምናምን ስላለ ማለት ነው አልፎ አልፎ የእስራ ባልደረቦችህም ደግሞ ይኖራሉ ምንም እንዳልተከሰተ ነገር አብረ 10 አመት 6 8 አመት ሰርተህ ኑረ ከርመ ከዛ አግብተህ ደግሰህ ሰዋብልተህ ምናምን ስትመጣ አንተ እንዳይቀየሙ በትጠራቸው ጥሩ ነው እና ሌሎችም ሁራን ሙእሚናን ቢገኙበትና ዱዓ ቢያርጉበት ሰርጉን ጥሩ ነው ነገር ግን ሀብታሞችንና ሊቃውንት ወይም ኤሊቶችን ማለት ነው مرته بمطرات بقي راسهن ستاتس كف مدرك تغبي አይደለም يا ابو هريره من دالوت معناته بدغسوا لا كله ما ينساو ينوربت طرو نو يسفروا مسكينوچن بينورو كزمدوچ بيتشا حبتاموچون بيتشا ساون دهوچونن بتطرابتنا انسوم بيكفلو لانتم كبر نو انسوم دستا نو يهنن ولا بيكاتت طرو نو يلالو اندانسغو اندانساوله محمد يسرغ طرين مقبل سيريس ارغوتا لاندا انداليموچ በጣም አጽንቶ ሰጣው አውርታውታል ግን እንቢ ቢልስ አንድ ሰው ወንጀል አጥያተኛ በቂ ሪዝን ሊኖረው ወይም በቂ ዑዝር ሊኖረው ይገባል ሊኖረው ይገባል ቱ ዘ ኤክስቴንድ አንድ ሰው ጾመኛ ቢሆን ጾመኛ ስለሆነ ሰርግ ቤት አለድ ማለት ይችላል አይችልም ይሄድ على مبلات مبتونه دستاوني كفل دستاوني كفل يعني يسقط عنه الذنب وانجلو يورق لتا بباري ما ود سو ما ود دالبته يا الله ملك ثانيه سنه سم بلو متين مفلاسف من ملك ادله اسلمنا يا جماعه الانتراكشن يا برونت دين نو حقيقه يسو لجم بباريو اندزا نو عند عند سوتش تاقاله يا ፎቢክ የሆኑ ሰዎች አሉ። ይሄ ጋዘሪንግ ምናምን ማለት ነው። ሳይኮሎጂ ራስ ትሪት ያደርጋል። እነሱ ሰዎች ካሉ እነሱ ዑዝር እንሰጣለን። በቃ ህመም ነው እና ይሄ በራሱ ህመም ነው መታከምና መዳን የሚችል ነገር ነው። አንዳንድ ሰዎች ይሄ ሰው ይበዛበት ቦታ ላይ አቴንድ ማድረግ ግርግር አይችሉም። ግርግሩን ይከብዳቸዋል ወይም ደግሞ ይቃወሳሉ። ስለዚህ እንደዛ አይነት ቦታዎች መሄድ ግዴታ ላይሆንበት ይችላል። መብላት የተሻለ ነው ስቲል ሱና ጾም ከሆነ አሪ አክባሪ ነውና ወገራችንም ቋንቋ ምክንያቱም ይሄም ሱና አለ ይሄም ሱና ኦኬ ያባ አንዳንድ ሱናዎች የሚተገበሩበት ቦታ ከሆነ ሱና አፍደልያ አላቸው ሰው ድግስ የጠራህ ቀን ምሳሌ ኒካህ ተጠርተህ ሄደ ሰዎች ስንት የለፉበትን ምግብ ምናምን ሲያቀርቡ እኔ ጾመኛ ነኝ ብለህ ዳር ስትቀመጥ ሐረጅ ውስጥ ከተታቸዋለህ የሚበሉትንም ሰዎች ጠሪህንም ያን አክብሮ የጠራህንም ሰውዬ ታጨናንቀለ ስለዚህ ብላ ኢንሻአላህ አላህ ያትከሰጠህ
ያም እንትኑም ስለሆነ ሱና ስለሆነ ያም ተግባር ነው ያም ኢባዳ ነው ይሄም ኢባዳ ነው ኢባዳዎች አንድ አንድ ጊዜ ቦታ እና ጊዜ ይመርጡበት ጭባጭ ስለላለ ማለት ነው አንድ አንድ ዓሊሞች የሚያጅቡ واجب اس كما درج يدرسوا بيت يدرسوا عليموچ እንዳሉ ጥሪውን መቀበል አዎ ሰርጉን ተጠርጥርቶ መሄድ ምክንያቱም አንድ ሰው ሱና ስላልሰራ ወንጀለኛ አይሆንማ እንት ቢሆን ጥሪን መቀበል ሱና ብቻ ቢሆን ኖሮ አለ መቀበሉ ወንጀል አይሆንም ነበር እዚ فقد عسى الله فقد عسى رسول الله صلى الله عليه وسلم بلوال ابا هريره ابا هريره كربو ولداچو አይናገሩም እንዲህ አይነት ነገር ገባ እዚ ኢጃባ ማድረግ ይወደዳል ነገር ግን አብዛኞቹ ዑለሞች የተስማሙበት ሱነነቱ ላይ ስለሆነ ወደዛ ነዘባን ግን መቅረት ትክክል አይደለም ነው ፊነህ ለመቀራረብና ደስታን ለመጋራት በጣም ያገዛል እንደምታውቀው በአጋጣሚ ማይገናኙ ብዙ ሰዎች ናቸው በተለይ በዚህ ዘመን ዘመዱም እየተገናኘ አይደለም ሐቁን ለመናገር ሰው በስራ ባህሪው በላይፍ ስታይሉ ምክንያት ወይ ለቅሶ ወይ ሰርግ ነው የሚያገናኘው ስለዚህ የቻለ ሰው ሰርግ ማድረግ የቻለ ሰውና አቅሙ የፈቀደለት ሰው ድንበሮችን ጠብቆ ዘመዶቹን ወዳጆቹን ጓደኞቹን አላህ ከበረኝ ልጄን በመዳር አባ አሁን አማቾን ኩትንሽ ቆጭ አያት ሆናለሁ باذنላህ ብሎ ቢያከባበርና አላህ ከሰጠው ፈድል ላይ ቀንሶ ትንሽ ድግስ አድርጎ ሰው ቢያበላ ምንም ይሄ ነውርም አይደለም በልስና ነው ሱና ነው ይሄ ሊከበርና ሊታወቅ ይገባል ባይሆን ድግሶች ቀለል ቢሉ ብዙ ወጪ ባያስወጡ የተፋኹር የመፎካከሪያና የሀብትና የበላይነትን የማሳያ መድረኮች እንዳይሆኑ እንመክራለን እዚህ ላይ ትንሽ ዘርዘር ያለ ሐሳብ ስላለኝ ይፈቀድልኝና አንድ አንዷን ያነሳው መታረም ያስላልባቸው ማለት ነው መታረም ያለባቸው በምንም ተአምር እስላማዊ የሚያልሆኑ ሞራላዊ የሚያልሆኑ ተግባራዎች ማለት ነው አላማው ደስታን መጋራት ነው እንጂ የኢኮኖሚክም ሆነ ሌላ ማህበራዊ ቀውስ ማምጣት አላማ ስለሌላቸው ማለት ነው። ወንድሞች የተቃቀሱት አይነት ምስቅልቅል ካቅም በላይ ሆነ ውጥረት ከዛ በኋላ መነደም ያንን እዳ ለመመለስ በጣም መቸገር ውስጥ የሚከት ድግስ የለም። የአላህ መልእክተኛ በሌላ እንግዲህ አንድ በግ ነው ያሉት አብዱራህማን ኢብኑ አውፍን ያ የቻለውን ያህል ለማለት ነሰሰርሊ ሁሉ አንድ በግ ይታረድ ማለታችን አይደለም። እንግዲህ በበዛ ቁጥር ምግብህ መጨመር አለበት ግን ካንተ የኢኮኖሚ አቅም ጋር በደም መራመድ አለበት ሌላ በምንም ተአምር እስላማዊ መመሪያዎችን ጥሶ ከሚያስነድመን በኋላ አላህ ጋር የሚያጣላን ነገር መሆን ፈጽሞ አይተበቅበትም ሰርጋችን የደስታችን ቀን ነው ለብዙ ሰው ይሄ ቀን አይደገምም ሐቂቃውን ለመናገር አይደል በህይወቱ አንድ ሰው አንድ ብዙ ሴቶች ካሰጠን አንዴ ነው የምትሞሸረው ያ ቀን ልዩ ቀን ነው ልዩ ስሜት ይሰጣል ተፋታ ድጋሚ ልትሞሸር ትችላለች ተፋቶ ድጋሚ ሊሞሸር ይችላል ሞቶባት ባሏ ሌላ ልታገባ ይችላል ሚስቱ ሞታበት ሌላ ሴት ሊያገባ ይችላል ዘፈርስት ፓርቲን ግን በፍጹም የመጀመሪያውን ስሜት መጀመሪያ አካባቢ ኒካው ሲታሰር ወይ መስርጉ ሴሪሞኒ ላይ የነበረውን ነገር የሚያመሰው አይመስለኝም ልዩ ነው ወነተ በጣም ድንቅ ቀን ነው አላህም ከባድ ወለታ ያዋለልን ቀን ነውና መሰግነው አለለዛ ስለዚህ ለሙሽሮች በነገራችን ላይ ቀኑ ለሙሽሮችም ለወላጆቻቸውም ነው አይደል ሐቂቃ ሴት ልጅ መጀመሪያ ሴት ልጅ ነው ዳራ አባት አይተታቅ ከሆነ እንዴት ነው ደስታው ምን ዱንያ ላይ ከዚህ በላይ ያስደስተኝ ነገር አለ ነው የሚለው የዱንያ ነገር እንደው ሐከዛ ወንድ ልጅንም እንደዚህ አላህ ተጠብቆለት እዚህ ደርሶ ቁም ነገርኛ ሆኖ ቤት መሰተር ከዚህ በፊትም ያነሳነው ነገር አለ ሁለት ወይም ሶስት ልጆችን አድቦ ወልዶ አድቦና ለቁም ነገር ያበቃሰው ይዳረሰው ማለት ነው አይደል ያን ሰው ከጀሃነም ግርዶ ይሆንለታል ብለውታል ረሱል ሰለላሁ ዐለይሂ ወሰለም ያንንም ስታስብ ራሱም ያስደስተህ እለት ነው ይደረሰውና የዛን ቀን ያው የማበላሸት የለብንም ባይሆን የተወሰኑ ነጥቦችን ማንሳት ከዚህ ጊዜ ካለ ይፈቀድልኝ ይሄን ቀን እንዴት ነው አያያዛችን በጣም ቅር የሚያሰኙ ወንድሞች እህቶች ያነሷቸው ጉዳዮች አሉኝ እነዛ ቅሬታዎቻችንን ለመቅረፍ መጠንቀቅ ያለባቸው ኻሰተን ሁለቱ ምሽሮች ከዛም ከቻሉ ከኋላቸውና ከጎናቸው ያሉ ወንድም እህቶች አባትናቶች አጃቢ ጋሻ ጃግሬዎች በሙሉ እነዚህን ቀኖች በደንብ ኮንሲደር ማድረግ አለባቸው እነዚህን ህግና ስርዓቶች ነገር ግን እኔ በጣም የጉዳዩ ባለቤት የሆኑት
ባለልና ሚስት ወይም ሙሽሮቹ ናቸውና ለነሱ አንዳንድ መልእክቶች አሉኝ ልቀጥል። ተማም ፈቀደ ፋታ አርፍቶተን መመለስ ይኖርብናል። ስንመለስ ነገሮችን ማየት እንሞክራለን። ክብራትና ክብራን ተመልካቾቻችን ለጎጆ የሉ የቤተሰብ ፕሮግራማችን ይቀጥላል። ተመልሰን መጣለን። አብራችሁን ቆዩ። ተመልሰናል የተወዳጁ ተመልካቾቻችን። የሰርግ ስርዓታችንን መልኮች ያያየን ነው የምንገኘው። ማስተንቀቅ እንበለው ምናልባት ማስፈራራት ይልቅ በጥንቃቄ ማየት አለብን። በለተቀኑ ምንድነው መከወን ያለበት የሚለውን ከተለያዩ ግፊቶች ተቋቁመው በተለይ ሙሽሮቹ የጉዳዩ ባለቤቶች ናቸውና አላህን ላለማስቆጣት እነዚህን ነጥቦች ቢከተሉ ይመከራል ሊለን ነው ኡስታዝ ፈضل። አንደኛ ትዳራችሁን አላህን በማስቆጣት ወይም በማመጻት ጀምሩ ነው። ሌሎችም ነጥቦች ስላሉኝ ይሄ አንዱ ነው። ኦብቪየስሊ ደስታ ቀን ነው። አለት በጣም አጉል ባህሎች በዝተው የደስታ ቀናችንን እየበጠበጡብን እንዳለ ተስፋ አድርጋለሁ። ሐቂቃ እየታመምን ነው ሁላችንም። እኔ ማንንም አቅለኛ ሆነ ሰው ለዲን ትንሽ ቁርቋሪ የሚሰማው ሰው ደስ ማይለው ነገር አለ። የመጡት ባህሎች ደግሞ የሚያሳፍረውና የሚያሳዝነው ምንም አይነት ጥቀሜታ የላቸውም። ላ ባዮሎጂካል ወላ ሳይኮሎጂካል ወላ ኢኮኖሚካል ምንም እዚህ ግባ መተለው ጥቅም የለም። ትንሽ ቆይተህ ስታያቸው ነው ዳቅለ ስትመለስ የነዳማ ጸጸቶች የሚከቱህ ናቸው። እንዳለ መታደል ሆኖ በዘመናችን የባህል ውርርሱ ጨምሯል። ድሮ ባንድ ሰፈር ጥሩ ባህል ከዘገነባ እንዲ በቀላሉ ፔኔትሬት አይደረግም ወይም አይገረሰስም ነበር። አሁን ግን ከምስራቁም ከምዕራቡም ከሁሉም ቦታ የተቀየጠ ዚግባ የሚባል ጥቅም የሌላቸው አንተ ራስህ የተደራጀ ባህል እንደሌለህ ነገር መጥተው ያንተን አፈራርሰው እነሱ ቦታ ተክተው የምናይባቸው ነገሮች አሉ። ሐቂቃ እለቱን ወይም ዋዜማውን ወይም ኢቭን በማግስቱንም ስትፈልግ ተበላሽቶ ታገኛለህ። ተበላሽቶ ይሄን ያን ያበላሽው ነገር የኛ ባህል አይደለም። እስላማዊ ባህል እንዳነሳ ነው ነው ተደጋጋሚ በቀጥታም በተዛዋሪም ያነሳ ነው ነው በጣም አደብ ስነ ስርዓት ያለበት ፍቅር መተሳሰብ መተዛዘን መከባበር ያለበት አላህ መልእክተኛውና ሸሪዓው የሚከበሩበት ሆኖ ነበር ለዘመናት የቆየው። ግና ዛሬ ትንሽ ችግር አለና መጠንቀቅ ያስፈልጋል ብዬ አስባለሁ። እኔ ለማስተዋወስና ለማስጠንቀቅ የምፈልጋቸው ነገሮች በአብዛኛው የከተማውን ሰው እኔ በመኖርባቸው ከተማዎች አካባቢ ያየዋቸውን ክፍተቶች ነው ለቅሜ አባካቹ ወንድም እህቶች እንደው ተው ግድ ይለም ይሄ ነገር ከጥቅሙ ጉዳቱ ይበዛል ለማለት የምፈልገው። ነገር ግን ወደ ገጠርም ስንሄድ አልፎ አልፎ በጣም ኢስላማዊ hatta ከሽርክ ጋር የተገናኙ በጣም ጸያፍ ባህሎች አልፎ አልፎ ታገኛለህ። ለምሳሌ ሙሽራ ከቤት ሲወጣ ዶሮ ይታረድለትና ከዛ ላይ ወጣ ከዛ ትርጉም ይሰጣዋል ወይም በግ ይታረድና በዚህ ደም ላይ ተረማመድ ይባላል። አምሳያ በጣም ኹራፋት የሆኑ መሰረተ ቢስ የሆኑ እምነቶችና hatta አቂዳህን የሚጎዱ ተግባራት የሰርግለት የሚፈጸምባቸው አካባቢዎች አሉ። ያው እነዚህን እውቀት ማድረግ በጣም ያስፈልጋል። ቀሪ ዘመናቸው የተባረከ እንዲሆን እንዲዋደዱ ሚሉት ነገር አላቸው መሰል ነገር አው ሚሉት ነገር አላቸው ትርጉም ይሰጣታል። እነዚህ ትርጉሞች ሁሉ ባጢሎች ናቸው። ሐቂቃ የላ ምንም አይነት ማስረጃ የላቸውም። እነዚህ ሰዎች ሸሪዓዊ ድጋፍም የላቸውም። hatta አንዳንዱ አቅልም አይቀበለውም። ምንድነው አሁን ለምሳሌ በታረደ ዶሮ ላይ ተረማምደ ምንድነው የምታደርገው? አቦ ዶሮውን ረድና ብላው፣ በጉን ረድና ስጋውን አብላው ብላው እንጂ ሌላ አንጥፋ ተረማመደው ነው። ነገሮች ከተፈጠሩለት አላማ ውጪ ስታወጣቸው አንተን ያዋርዱሃል። ይሄንን ሲያደርግ ብታየው አንድ ሰው ላንተ ክብር ሰጣህ ከሻላቀቱ እዚጋ አላኩል ይላል። ይሄ እንዳጠቃላይ ገጠሩ አካባቢ ሌሎችም ከእስልምና ጽንሰ ሐሳብ ጋር የሚጋጩ አቅልም አይቀበላቸው በባህል ዝም ብሎ በል ወጀትና አባአና ከይፋሉ አይነት ነገር በፍጹም መተግበር አለብን ብዬ አላስብም። መቆም አለባቸው ዱዓቶች ዑለሞች ማህበረሰብ አንቂዎች ይህን ነገር የተከታተላችሁ ህብረተሰባችንን የማረም የማሰልጠን ሂደቱ እንዲቀላጠፍ ጥሬ ነው። ወደ ከተማው ሰው ጋር ስንመጣ አልፎ አልፎ የማያቸው ወይም ደግሞ ባሉኝ መረጃዎች የሰበሰብኩት ነገር አንደኛው ሴቶች በሴቶችም ፊት ቢሆን አውራታቸውን መግለጽ ሐራም ነው። ይሄ ግልጽ መሆን ያለበት ፋክት ነው። ገባ? የሴት ልጅ አውራ በሴት ፊት ማበይነ ሱረቲ ወርክባ ነው። ይሄ ከዚህ እስከ እምብርቷ ድረስ ይሄ መነካት መታየት የለበትም ሐላሏ በሆነ ሰው በስተቀር ማለት ነው። ነገር ግን ዛሬ በተለያዩ ስያሜዎች ማለት ነው በሳሎን ቤቶች በወይባ ቤቶች በዚህ ሐማም ወይም ደግሞ በፍሉሃ ቤቶችና መሳሰሉት ቦታዎች ላይ ያጀማ ይሄ ነገር እርግማን አለበት። ረሱል ሰለላሁ ዐለይሂ ወሰለም ረግመዋል። እነዚህ ሴቶች ልብሳቸውን ተራቁተው የሚወጡ ሴቶችን በእነሱና በአላህ መካከል ያለውን ግርዶ በጣጥ ሰውታል ብለዋል።
ይሄ በጣም አደገኛ ነገር ነውና ከአላህና ከእናንተ መካከለ ያለውን ግርዷችሁን አትበጣሱ በኋላ መጣገያ ነው የምታጡት። ሁለተኛ ቬሎና መሰል አልባሳት ታቃለ መሐመድ ይሄ የዌስት ካልቸር ነው ሙሉ በሙሉ ማለት ነው። ቬሎ በቀኛ ተሸንፈን ያመጣ ነው ማቁል ያልሆነ ማለት ነው። hatta በማዝናናት በመመቸት ረገድ ብትቆጥረው ያዝናናል እንደ እህቶች ፍረዱኝ እንደዛ ጥብቅ ብሎ በመልበስ ከዛ መሬት ለመሬት በአዲስ አበባ ቆሻሻ መሬት በክፍለ ሀገሩ በመኑ ሽንቱ ምኑ ሁሉ ነገር በተተረማመሰበት መሬት ላይ የጎተቱ ያንን መሄድ ሪሊ ያዝናንቶ ነው ግስ ለተሸነፍክ እነሱ የሰሩት ሁሉ ልክ ነው ብሎ የመቀበል በሽታ ነው እንጂ ከዛ በኋላስ ደረትን ያሳያል ስምንት ቁጥር ቀጭጭ እንዴ ይሄ በሙሉ ራቆት ነው ከዛ በኋላ እሱ ለብሶ ደግሞ ሂጃብ እንደመሞከር ይደረጋል አዘ አይኔ ሁሉ የተሸነፈ የስነ ልቦ ነው የተሸነፈ ቪክቲም የሆነ ወይም ደግሞ ዲፊቲስት አፕሮች እንለዋለና ዲፊቲስት አፕሮቻችንን መቃወም አለብን። ፋሽን ዲዛይነሮቻችን ለሙሽሮቻችን ጥሩ ጥሩ ዲዛይን ፈልጉ ሲጎበዝ ከሆናችሁ ንግድ ከሌሎች መቅዳት ስለሌለብን ማለት ነው። እዚ ወንዶችም በሌላ በኩል ደግሞ በራቆታም ሴቶች የሚከበቡ ሴቶች ወንዶች አያለሁኝ አሁን እንዳልኩ በዚህ የተራቆተ ነው ሚዚ አለ 4 4 2 2 እንደ እንትናቸው ማለት ነው። አልፎ አልፎ ጭራሽ እንደዚህ ተፋጠ ይቀመጣሉ ምንም ሀያ እምናምን በሌለበት ማለት ነው። ከዛ ሰላት ሲደርስ እንዴት እንደሚሆን አላውቅም ምን አማርኛ ነው ይሄ ነገር አልተፈቀደም። እለታችሁን በዚህ ሁሉ አመጽ ውስጥ አትክበቡት። በነዚህ ሰው እንደዚህ ለብሰው የመጡ በተከራይተውም ይሁን ገዝተውት የመጡትም አለባበስ የመጡ እህት ወንድሞቻችሁን ሃይበሉ ሙሽሮች ጀግኑ እስኪ ወገንተኝነታችሁን ለአላህ አሳዩ። ግድ የለም ማንንም የሚቀየም የለም በቃ ካላማረህ ተው የሚል ይተው ዘላቂ መጠጊያችን አላህ ነው ሰው አይደለም። ሰው ፊኒ ሃይ ወዳል ይጣላል ሰው ወደደኝ ጠላኝ ምለህም ብለህ አክሮባት አትስራ በተለይ ከአላህ ጋር ኮምፕሮማይዝ የምታደርግባቸው አክሮባቶች ማለት ነው። ስለዚህ ይሄ በደንብ ሊታሰብበት ይገባል። ሌሎች ሴቶች ተገላልጠው በተቀመጡበት ክፍል ሙሽራውና ሚዚያውን ይዘው የሚገቡ ሰዎች አሉ። ገብቷል ለምሳሌ ሴቶቹ በቃ ጸጉራቸውን ጥለዋል ሰውነታቸውን ክፍት አድርገዋል ሙሽራዋ እዛለች ናገባና ቀለበት አጥልቅላት ብቻውን አይገባም አንደኛ ብቻውንም ቢሆን መግባት የለበትም እነዛ ሁሉ ሴቶች ለሱ እርም ናቸው እሷም ብቻ ነው እንደዛ ማግኘት የሚችለው በተገላለጠችበት። ከዛ ውጪ ከነ ጓደኞቹ ደግሞ ተሰብስበው ይገባል በእናት አረተው አላህ ይሄ ፍጹም የሚገባ ነገር አይደለም። ኦር ልበሱ ወስነ ስርዓት እንዲህ አይነት ቅጥያጣ እክትላጡም ተቀባይነት የለው በምንም ተአምር ተቀባይነት ያለው ነገር የለም። ሌላኛው በጣም የሚያሳዝነኝና የሚያሳፍረኝ የካሜራማኖች አሳይመንት ማለት ነው። ማቸም እዚህ ቤት ያላችሁ ካሜራማኖች ማለት አይደለም ትረዱኛላችሁ ሙሽሪትን እንዲሁኝ እንዲውረጪ እንዲጎንበስ ቀናበይ ጓዳ ለጓዳ የገባችበት ሁሉ የተከታተለ ያነሳታል ሪከርድ ያደርጋታል እንዳይረሳ ሪከርድ ያደረጋት ነው። አንደኛ እሱ ራሱ የሚሰራው ስራ ልክ አይደለም ይሄ ስራ ራሱ ልክ አይደለም የተገላለጠች ሴት ላይ ካሜራ አፍጥ ይሄ ሁሉ ሰዓት መፋጠጥ እንጀራችሁ የሆነ ወንድሞች እንኳን እንጀራ አይደለም ይሄ አላህ ሪዝቅህን በሐራም አያደርግም ይሄ ሐራም ነው በቃ የሁሉ ሰዓት ሚስት ላይ አፍጥ ሴት ላይ አፍጥ እንጀራይ ነው ምን ላድርግም ነው ማለት በለኝ አላህ እንጀራህን በሌላ መድረክ አያረግም እንዴ ሌሎች ፕሮግራሞች የሉም እንዴ የምትቀርጻቸው ማለት ነው እኛ አይመስለኝም። እዚህ የገባችበት የገባ ፎቶና ቪዲዮ ሁሉንም ሁኔታዋን ይቀራረጽ ከመልበስ ጀምሮ የሚባለ ፕሮሰስ ስላለ ማለት ነው። ከቤት አትወጣ ከመልበስ ጀምሮ ባለቀላት እንኳን ቢሆን ኖሮ ምናምን አንድ ነገር ነው ከዛ ከሚዜዎችም ጋር ተያይዞ አታ እንትን ድረስ ማለት ነው ይሄ ሳሎን የውበት ሳሎን ድረስ እየተዋዋበች ያለ እዛ ድረስ ሄዶ ይቀራጻል። ይሄ ሁሉ ሰው ወንጀል ቀርጾ ያስቀምጣል ማስረጃ በራስህ ላይ ታበዛለህ በወንጀልህ ላይ ተራያ جماعه انتبهوا ወደ አቅል መመለስ የሚያስፈልግበት ነገር ይመስለኛል። እዚሁ ዝም ብለህ ብታየው ሴቶች ከሆኑስ የሚያነሱት መሰለ አንድ አንዶቹ እንደዛ ያደርጋሉ። ሴቶች ከሆኑ እኮ አውራውን ተናገርን አውራው ከተሸፈነማ እንዴ ምሽኪላ ገባ ካሜራ ይቻላል አይቻልም እናም ዛሬ ይሄን ልናወራ አንችልም ኦሬዲ አልፎበታልና ዘመኑ ማለት ነው። ግና ያን ቪዲዮ ማንንም ይመለከተው አሱ የራሱ ጥያቄዎች አሉት። ገባ ነው ክስት ማለት ነው። አሁን አንድ አንድ ቤት ሄድና የሰርጋችንን ቪዲዮ ተመልከትልን ብለው ተጋብዛችሁ አታቁም? ወንጀላችንን እይልን ምስካሪ ተጨማሪ ምስካሪ አንሶናል እይልን ይባላል? አይባልም ነውር ነው እንዴ ይባል። ሌላኛው ከዚህ ጋር ተያይዞ ባንዶች ማለት ነው የሙዚቃ ባንዶች። እኔም ያጅበይ ነገር ባንድ የሙዚቃ ባንድ ብለህ መታመጣቸው ሰዎች እኔ ሽራሩል خلق እስከሚመስሉኝ ነው ያየኋቸው ነገር። አስጨፋሪ እነሱ ረባሽ እነሱ ግንባሯን ሳማት አፋን ሳማት ጎትህና ውልቅና ምናምን ደስ አይልም ስራው እሱ
ሙዚቃውን መክፈት ምናምን ይመስለኝ ነበር እኔ ድሮ ለካ እንደሱ አይደለም ዲጂዎቹ ነው ዲጂዎቹ ስፒከሩን ይዘው በቃ ሰውን በጣም መወስወስ በጣም ማፍሰድ አላማቸው ይመስላል ቀደም ወንድሞች ምናምን ጠይቀኝ ነበር ሰርግ ቤት ትሄዳለህ ወይ ብለኝ ነበር የቱን መናገር እንዳለብኝ አላቅም እኔ አሁን እየሄድኩ አይደለም ምክንያቴ ሰርጎቻችን በአብዛኛው ሙባረክም ምስክሬ ስለሆነ ማለት መረለቀዋል እኔ ዘ አላህ መታመጽበት ቦታ ላይ እየተገኘው አላስመዘግብም የራሴ ወንጀል ይበቃኛል ተጨማሪ ወንጀል የማየት ተጨማሪ ወንጀልን የማሟሟቅ የማዳመቅ ሚና የለኝም ማንንም ሰው እንደዛ አይነ ሰርጎቹ ላይ እኔና መሰሎቼን ባይጠራን ጥሩ ነው ደግሞ ሌላ እንትን እንዳፊትና እንዳያመጣ ማለት ነው አዲቃ ካደረጉም እንደዛ አይጥሩ አይጥሩን ጠርተውም እኛም ወንጀለኛ አያርጉን አዲቃ መቅረቱ ነው የሚሻለው መሄዱ ነው የሚሻለው አንዳንዴ ዝም ብለ ተወዛገባለ ሲለተርህም ምናምን ይቆረጣል ብለ ተፈራለ ስትሄድ ደግሞ ያንን የመሰለ ፈሳድ አፕሩቭ ላረግ ነው የሚሄደው ሪኮግኒሽን ለመስጠት ማለት ነው which is unfair unfair የሆኑ ነገሮች ናቸውና ይሄ ድብልቅልቅ ያለ ወከባ ኮንሰርት የሙዚቃ ለየለት የሙዚቃ ኮንሰርት እስኪመስል ድረስ ሰርጎች እንደዛ የሆኑ ነው ምሽት ድረስ ማለት ነው በል አንዳንድ የግራጁዌሽን ፕሮግራሞችም ማለት ነው በጣም ፈተና የሆኑ ነው ያሉት ሌላኛው በጣም በሚያሳፍርና ወደሚቀጥለው የፈሳድ ደረጃ የደረሰንባቸው ደግሞ የኸምር ግብዣ ያለባቸው የሙስሊም ሰርጎች ማለት እኔም የሚመለከተኝ እነሱን ነው ማውራው መስሉ ነው ኸምር አለ በስነ ስርዓት እንዴት እንዲደረጋል በአላህ ይሄ አሁን ግልጽ ነገር አይደለም እንዴ የተተወ ፋሽኑ ያለፈበት ነገር እንደ አዲስ ያቆጠቆጣ ይመጣል እንደ አዲስ ያቆጠቆጣ ይመጣል በነገራችን ላይ እዛ የሚዜው ላይ ማነሳለ አሁን ድሮኛ ጋር አንነበረም የሚሉት ወንድሞች ማለት ነው የሚዜዎች መኪና የሴቶቹ ለብቻ የወንዶቹ ለብቻ ነበር ኡስ ኦኬ አሁን ግን እንደዛ አይደለም አራት ሴት አራት ሚዜ ወንድ አራት ሚዜ ሴት ካለ ለእያንዳንዳቸው መኪና ይሰናዳል የኪራይ መኪና ማለት ነው ከዛ እንደ ሙሽራ ከኋላ አብሮ ይቀመጣሉ አሁን ቀድም ያልኩህን አይነት አለባበስ ለብሳ ያገር ዲኮሬሽን ተሰርታ ያ ሁሉ ሽቶ ተቀብታ ከዛ እሱም እንደዛ አጠገቧ ምን ሆነ እንዴት እንደዛ ይሆናል ከዚህ ፊት አንስተናል መኪናው ኸልዋ ቦታ ነው ሊያለም الجميع መኪና ወንድና ሴት ለብቻቸው የሆኑበት ቦታ ከሆነ በመሽትም ይሁን በምንም የኸልዋ ቦታ ነው ايه ولا موچ يسطط فتوان بنገራችን ላይ እዚህ መጣንቀቅ ያስፈልጋል ጭራሽ በእንደዚህ አይነት ሙድ ውስጥ ማለት ነው ብዙ ፈሳዶች ሰምተናል ሁሉንም እዚህ አደባባይ ላይ ማውራት አንችልም ይሄም መቆጠብ ያስፈልጋል ሌላኛው እጅግ እስራፍ የበዛባቸው የሰርግ ስነ ስርዓቶች ማለት ነው 3 4 ምናምን ይደረጋሉ ትትልቅ ይሄ ባለ 5 ስታር ሆቴሎች ላይ ሚሊዮኖች ይወጣሉ እኔ ገረመኝ ለዲኮሬሽን የሚከፈለው ገንዘብ ነው ሰምቼ 400 ሺ 500 ለዲኮሬሽን በቃ ይሄ ካሜራማኖችና መድረክ አዳራሽ ኪራይ እኮ አይደለም መድረክ ለማስዋብ እንዲህ አይነት ግዙፍ ብሮች ይወጣሉ እስራፍ አላህ አይወደውም ان الله لا يحب المسرفين እንደምታቀው on top of all this ደግሞ በጣም የሚቆጨውና ሰዎች ቢያዩት አቅላቸውን ከፍተው ቢያዩት ደስ ይለኝ በሚሊዮኖች የሚቆጠሩ ሰዎች በቀን አንዴ መብላት የቸገራቸው ሀገር ላይ ነው ማንንም በሚመሰክረው ከድህነት ወለል በታች የሆነ ኢትዮጵያ ውስጥ በሚሊዮን በአስሮች ሚሊዮን የሚቆጠር ህዝብ አለ የላስቲክ ቤት እንኳን አውጥቶ ጎዳና ላይ ቡትቦ ስር የሚያድግ ብዙ ወገን ህዝብ አለ ለነዚህ ሰዎች ማዋጣት የማንችለው ገንዘብ ለኢስራፍ ለዩሊ ለስሙልኝ ለማናለብኝነት በጣም ወጥቶ ስታዩ ፈሶ ስታዩ ችግር ነው ይቆጫል ሐቂቃ ይሄንን ነገር ሰዎች ቢያዩት ሌላኛው አንዳንድ ባህሎች ላይ ሙሽራውን ይሄንን አንዳንድ ቤተሰቦች ማለት ነው ሙሽራውን ባለፈውም አይ ቲንክ አስተናል ይመስለኛል ይሄን ያህል ወርቅ አምጣ ልክ የእለት ሁለት ስጦታው አይታለ ብለው ኮፈስ ብለው የሚቀመጡ ቤተዘመዶች አሉ አንዳንድ ካልቸር ላይ ከዛ ይቆጠራል ልብሱ ይቆጠራል እንደ አዲስ ማለት ነው ተመልሷል አንዳንድ ደግሞ ትራዲሽናል ለሞተሙ ተብለው ላጎቷ ላክሶ ዘመድ ይቆጠርና ለእያንዳንዱ ሰው በፖስታ ብርድ ልብስ ወይም ደግሞ ይሄ አሁን ከፈረንጃ ጋር ይመጣ ወይም ከሳውዲ ይመጣ ብርድ ልብስ አለ አይደል እሱ ለእያንዳንዱ ሰው ወጣቱ ምስኪን ሩህ ይወጣል ምስቅልቅሉን ያወጡታል በብድር እዳ ውስጥ መግባት አለበት አለበለዚያ በቃ ምስቅልቅል ይሄ ካልቸር ከስልምና ጋር አይጋጭ ምናምን ብሎ ሊከራከሩ ይፈልጋሉ አንዳንዶቹ እንዴ ጋብቻን ቀለል ማድረግ እኮ ነው የስልምና መርህ አገባ ወጣቶቹ ሐላሉን ነገር በቀላሉ እንዲያገኙት ማመቻቸት ነው የስልምና መርህ አወሳስበህ በገንዘቡ ጫና በምኑ አዋክ በቃ
ኮንፊውዝ አርጋቸው ወይ ግራ አጋብታቸው ከዛ ይሄ ኮ ባህላችን ስለ ደሞ ምንም ይካለ ብትለው የሚመጣ ነገር አይደለም ልክ አይደለም ይሄ ሌላኛው እዚህ ጋር አሁንም ከአላህ ጋር የሚያስቆጣ ነገር ማለት ነው መጠበቅ ያለብን ይመስለኛል አخي ገንዘብ ከፍለ እቅድ አውጥተ ቦታ መርጠ በጀት ይዘ ሰው መድበ አላህ አይታመጽም አሁን በአሁን በሰርግ ስነ ስርዓቶቻችን ላይ ምን የተደራጀ ያመጽ ተግባር እየተፈጸመ ነው ይሄ ሁሉ የሸይጣን ሴራ ነው እኔ የሚመስለኝ ሐቂቃ አክቹአሊ ዛሬ ሸይጣን መኮነን ራሱ ችግር ሆኖብኛል እኔ ግን ያው የተነገረም ነገር ነው ግን አሳው ይሄ ሁሉ ነገር አስተናርተ ሸይጣንን ጠርተው ማለት ነው እና በጥብጠን እና እንደዚህ ፋሲሊቲ ታርገልሃለሁ ብለ ለሸይጣን እንዲህ አይነት ምቾት አይፈጠርለትም አራ አላህ ሴት ነው ትንሽ ደቂቃ እንኳን ኦኬ ያ አላህ ቦታ የት ነው ብለ ጠይቃቸው እንደዚህ ምስቅልቅል ያለውን ሰርጋቸው ነው እስኪ አላህ የት ጋ ነው እዚህ ጋ ትንሽ ያ አላህ ሚና ያ አላህ ድምጽ በዚህ ሰርግ ላይ ስንት ፐርሰንት ነው ብለን እንጠይቃቸውና ውጡ እኔም ያሳስበኝ እንዲህ ያመጽከው አላህ ማለት ነው ሸይጣንን ደውለህ ጠርተህ በባሪያዎቹም በበቃ ሜዳውን በሙሉ ሰዎች በሙሉ እንዲታመጽ ያደረከው አላህ ይከፋህ ቀንና ይከፋህ ነው ነቀን ትፈልገዋለህ تعرف الى الله في الرخاء يعرفك في الشده اللهن بغبزنه بسلام بطرو غزي اوقو بكفاه بودقبه بغرا بودقبه كان يعني اسو يدرسله ياوقه والا ارتفيشاليتي نو ميهونو حق دس باله بغبزنه تقباينت تدماجنت باله كان رغف فارغه ريجكت ارغاو ارتبيتا ساو ليلوچم اندياماصوت نغروچم بجت مدبه سو قطره قدم دالكوت بوتا قطره بوتا كفله لهوتيل لچفرا دي جي قطره ላስጨፋሪዎችን ለረባሾች አምሩን ምን ሁሉ አፈሳጭተ ከዛ አላህ ገፉሩ ረሂም ነው ምናምን ይሄ በጣም ያስተዛዝብ ማላገጥ ነው ይመስላል ዲን ላይ ማላገጥ እንደዚህ ተገቢነት ያለው አይመስልኝም ለማንኛውም ስገምት ከላይ ተቀስኳቸው መስል ጉዳዮች ካላህ ጋር ያጣሉናል አقل ያለው ሰው ትንሽ ብስለት ያለው ሰው ይሄን አይፈጸምም ሞራላዊም አይደለም ሐቂቃው ለነ ነገር መሐመድዬ ትንሽ ማን አላቸው ብዬ ማስባቸው ሰዎች ይሄን ነገር ይጠየፋሉ ብዬ አስባለሁ መርጠህ ተግብረ አላህ አይታመጽም መርጠህ ጉዳዩን ያህል ከባድ እንደሆነ ራሱ ከመትገልጽበት ስሜት እኔ መረዳት ይችላል ይሄንን ታዳሚያንም ተመልካቾችም ያጡታል ብዬ አላስብም ተጠያቂው ማን እንደሆነ ግን እግረ መንገድ በትነገረን ደስ ይለኛል ማን ወላሂ ብዙ አካላት አሉ እዚህ ውስጥ ብዙ አካላት አሉ ሰርጉ ሲሰረግ ምክንያቱም አንድ ሰው አይደለም ይሰርቀው አባት ከሆነ ወይም ትልቁን ስልጣን ያለው ሰው ትልቁን ድርሻ ይወስዳታል ሊያለም ሀዘ ከዛ በተከታታይ በየሌቭላቸው ይወስዱታል በነገራችን ላይ ዙልም ፈሳድ ምናምን ሲሰራ اضعف الايمان ያሉት ምንድነው رسول الله صلى الله عليه وسلم مر امنكم منكرا فليغيروا بيده فان لم يستطع فبلسانه فمن لا يستطيع فكف بقلبه يطلعوا كوددكو اور if you took it normal share الله انت it's okay سرق አይደል እንዴ የደስታችን ቀን አይደል እንዴ ምናምን ብሎ የሚያመናጭቁ ሰዎች አሉ ተው እንጂ ይሄን ነገር ሲባሉ አንተ እኮ ሰው ይሆን አላገኘው እንዴት እንዲፈጸማል ብለ ስታጉረመርም እንኳን ይቆጣሃል እኚህ ሰዎች ተስማምተዋል በጀሪማው አንተ ወንጀል ላይ በሐሳብም በተግባርም ነው መስማማት የሌለብህ ወንድ ከሆንክ ሰው ከሆንክ ወይም ሙእሚን ከሆንክ ማለት ነው በቃ አላህ ሲታመጽ በተግባርም በሐሳብም አልስማማም ሚኒመም አድዓፉል ኢማን ይዘህ ኢንካር ማድረግ አለብህ መጥፎ ነገር ነው ነገር አላህ ይሆናቸው እነዚህ ሰዎች መቼም አላህ በሰጠ ሀብት ነው አላህ በሰጠ ጤንነት ነው አላህ በሰጠ ሰላም ነው አላህ በሰጠ ምቾት ነው ሁሉ አመጽ እየተፈጸመ ያለው ሁሉንም ነገር ነስቶ ዛሬ ኮ ሶሪያውያን የት እንዳሉ የመናውያን የት እንዳሉ ሊቢያውያን የት እንዳሉ ሱዳናውያን እንኳን በጎረቤቶቻችን የት እንዳሉ እኮ ማየት ይቻላል የፋብሪካ ባለቤቶች 15 ኪሎ ዱቄት ለማኝ ሆነዋል አላህ ከፈለገ ነገር ዓለሙን ሁሉ ይገለባብጣል ዛሃራል ፈሳዱ ፊል በር ወልባህር بما كسبت ايدي الناس ይላል አላህ በመድር ላይ ይሄ ሁሉ ምስቅልቅል የሚፈጠረው የሰው ልጆች በሰሩት ነው ይላል አላህ ስለዚህ በደስታችን ቀን አላህን እናስከፋው ጀማዓ በከፋን ቀን እንዲደርስልን ትታመማል ልጅ ይበላሽብሃል ቢዝነስ ይበላሽብሃል ፊኒሃ አቅልህ ይቆማል አቅልህ ለችግሮች መፍትሄ መስጠት አቅም ያጣል አይደል የዛን ቀን ዞር ዞር ስትል ምታገኘው መጠጊያ والله መሸሻው አላህ ብቻ ይሆናል አላህ እንደኔ አትሆንብኝ እንዳንተ ይሆንልኝ አግዘኝ እርዳኝ ወደቀብኝ በግራ አንተ ሆነኝ ምናን ብለህ ለማልቀስ ታሪክህ ራሱ ይከለክልሃል የሞራል ኦቶሪቲውን ታጣለ መቼም ከሰጠህ አላህ ይሄ ራሱ ተውፊቁ ነው ወንጀል
آخر كلام وانجل يمسر والله سقمتني بدنقتنا بسيطتنا إنما التوبة على الله للذين يعملون السوء بجهالة بسيطتنا عصبة وراح تزقاشته وانزل على السر لتعلموا يا جماعة حين متفسموا سويت عصبة عقده بجت سو هاي لنا مادبة بتدرج جملكو بس يسرح هون انجل انديت بلا توبة عندما تارقبتني على وقم الله من جم توابنا عند فلقى عند فترطر اللي هي زيج لنا أزيب بتاج على المتن ودع على شن النملس نعود على شن النملس لنا كررت بوالا ودونو بريك على مثل الناس النملس عند حديث نقرأ له تمام تمام سلمة ألين أبراهيم كويود تمام كاشوج تملسنا الكبرات الناكبران تملكا تشاتشن يسرق سراتا تشن الملكو تشي يينو يدرس تشن كان أليف بلن من نسابتن إلت اللهم بمامس أنجمرو زرزر يارونا قروا تشن استازيان أساسانو طيب وداك أمنو حساب الملس عندنا نقرأ حديث نقرأ اللي لكو عند القرآن أنكز نقرأ اللي ومن أعرض عن ذكري فإن له معيشة ضنك إلى الله كنيد ساز كني وحي ركو دستان بلسقنان متشوتن يفلق سو ايهوني مالا الله فإن له معيشة ضنكا لسو اللد وستنا ستا الله من معيشة ضنكا يتجانا انك احيوات مسكرنا انيم ودن يوچم بزي هاينت اندزي سنت دبلا لك مسارك يتسارك ولتور يالكو يسارك وچتناك الله الله تعالى مصوب باتشو ولتور سوستور عامت سايقو يو يا هلو سو تسبسبو يا جابت جابل لسارك تاريك ونوان تاريخ ونوال سلزي الله اندي هينت سرغوچين بركة عيارغاچو اندي هينت امرتوچين عيباركاچو يتامصبتن سو يتامصبتن تمرت الله بركة عيارغوال مستحيل مستحيل ما يكون نجر نو يحولو غرغر مشروج خاصتن يالفال يتعلم حقيقة بيتاچو ستغبو ميقراچو الله نو كفو دقال سو سنت نغري غطمو المساله سلازي انزين نغروچ ولا يال زروت هاي بقلمنا اني يدفرنو تنيش قويته مشروچ معناتنو لجوچ ولدالو لجوچاچو مندنو ميمنيوت انت لجوچ يمتمنيو نو ميمنيو مانم وندم حقيقه سغمت قال اللهن يفرا صالح سو دغ سو قوم نغرنيا سو ادن ديون من يانن تربيا لمستت ستتنسا قرصه اكو اسقمت كو يفساد تاريخ الله اكو لجي كفتو ياو على عندك You were cool like this. Set legit in a garage. As Rasos, as Rasra Tamata, boyfriend, girl friend, Yashin Dimat. The antagonist with this. You know, Sugizin don't even let a Nagari, Likala Tafsala, Allah had to be canon. In Mutar moral authority, Miasata, the professor made out of the bedem, Machaut, Moanet, Lijo, Minot, Bichon, Wagello, Turuminot, Lino Hijalan, Gin, Yanin authority, Tinfagale, Smith Tatala, Azi. بيته ያስደፈርከውን አላህ አንተ የደፈርከውን ደፍረህ ብቻ አልቆምከም በል በካሜራ ቀርጸህ በቪዲዮ ቀርጸህ ዘመድና ልጆች የዘመድ ልጅ ሲሰበሰብ ክፍት የተደረገ ይታያል አላጋጠመ ማን አንድ ቤት አላህ አላህን ፍሩ ዝጉልን ብለን እናቃለን ይሄን እንዴት ነው ከፍታችሁ ብታሳዩን ዘመድና አንተ እንቀጥላለን ብለን በሄድንበት ቤት እና ልጆች ይሄን ከፍተው እንዲያዩ ታደርጋለህ መቼም የእናት አባታቸውን ሰርግ ላይ አይዩ ነው እንዴ ልጆች ግን ይሄ ሐላል ነው እንዴ ቢሉስ يحفظ ما أكل تلك على مدرسة وش كارلو من عمل تلك على كذا دمو إيه ننتهي تفسر ما شو ما فسر ما شو ألفو أقاطلا شو هتطلب من برندي أتات أفهم من برندي سو كونجل مدبكني على البد وانجل مدبكني على البد الله مجاهير وشين عيمرن بالله الرسول صلى الله عليه وسلم رحمة الله عليه شوم أخيرا عندك أنا عند عربي متى أن رسول صلى الله عليه وسلم زن عزني يا رسول الله فأوجز لي على شوم مكرين جنا ساتر على شوم قل آمنت بالله ثم استقم على تين كتبل ان هذا القران يهدي للتي هي اقوم على العلم بقى هي قران منهج كتبل الله انت قبلنا امننا بالله امننا كذا بحالا بمنجدو لا كتبل ليلى نجر اريد اوجز من ذلك علاچو كزي بلط اسطرلين بلو سويو تناد اذا فاستعد للبلاء علوتين انغدياوس لمات تتزجاج علوتين ماعتو كسماء ميورد كمدر ميوطا نو من اسكال على الكتر بالله من حاج لا يقط اسكال على الكتر اسمع لنا ايهو زاري مين يقطر لي معاتو بعات يبلاو معات ما يقصال لين استقامو سلتن شاففنا مسك سلاماوي رؤيت مقداتتن ك مسكلكلو كوطاو يزي سيكولاريست وورلد كاستم يون كويست معناتنا ويست ويست نلالن نجي استم اندزا نو تدبل القبطالنا كنسو قداننا ندستالن بلن ندغالن بلن دكرت
عزن زاري يلبي هكمنا ما أكلت بتأم بزتوال نوتي سارق حلم محمد بتأم ما استوقع مال تروكو هنا نهل نبرن دي علاقة جن حكي موتون تيجاتشو لمن بزاز التلاتشو همومي لوحال هم غم على استوالاتشو بوزوسو بلج بواكي ولا يهب يلب بشتا تجت مبتال من هي دنيا هم غم ومن أعرض عن ذكري فإن له معيشة ضنكا هو ست أبى به قرونا قرو لا يوسع السبال إهن كوزم يهونو كالله من قد موت أتنونا أبز زوم السلي عند الله يملسان ولا تجنن جن يا هو سيجمر أي تمس أم بكرتشمون حياتهن الله زيك أنا درسو موت إن النتهن كونجو فلقو ستو كونجو بلانشيم سنت هتوش ميرا لازم بلو بال بمفلقو بات دي ميتشنو كهدا بات يالو بميتشنا كوبا زمان أنشيم يوديش ميا كبري سو ساتو سالة إن يت الله أنت مش علاش أنت سبتون سنتوش سرافة تو يقلت قرصاتو بكبداتو زمان بل ليلا سيت اللي تستردر بيت اللي تكراي وين اللي تجزا سنت فاسيليتي تيادر رجلهن الله هاي أتارك مندي استحيوا من الله نو ولا نستحي من الله ولا تنم الله ان حياء بنا درغو يقولوا مشكل قلبي نوراي مسلني ودا ولا تنم جوستن بوينت ليك قطسا وريلوچو گدايوچاچن نشاگر اسون مايت انجمر مرحبا عفوا احمد ليلا سميت ايهون اندي ملكام نو اند گدايو اندوم ادلم طبعا كسكزاريو انت ابروچ كسكزاريو انت اقرارب تنش تليتو بنال يگدايو كبدت يگدايو سيت اندليلو سو سيتن داتا ماهبرسب اسلمنا نميحل اخيرام بيت جمر الله ستون بزي لك اندوما موراداتين بتام اندمياساسبه قد اندميسات اسلم مامن انيس يانن سميت كسو غار نو لمايت يمكركوت يمجمرا قن لا يمدرغو كنونوچن اندمو ان شاء الله بقطاي بناي مرحبا ولتنياو يا الهتو يا سرغو مشيت معناتنو الله بشاو دعاوچ حالو سنة يهونو بتجبروا أجري ميامته بركة ميامته دعاء تشالونا نزام بالنادر كترونه رسول صلى الله عليه وسلم عند بند مستجارة كما تجاعته بفيت بسم الله اللهم جنب الشيطان وجنبنا وجنب الشيطان مع رزقتنا إهن يبال بالوال إهن دعاء يحفظ الله هاي نينم مترزق أنا نملج نينم بعلى بيتينم of course إن إنك إذا زانك اللج من متسات أنك هنا كشيطان تبك أن ይሄንን ብለው ዱዓ አድርገው ጀመሩና የዛን ቀን አላህ እንደ ከተበላቸው ይጻፈላቸው ከሆነ ልጅ ሸይጣን አይነካውም ብለዋል እስልምና የት የት እንደሚገባ ተመልከ ሱብሃንአላህ حتى في حياتك الخاصه ማለት ነው ስፔሲፊክ የምትለው እዛች ሞመንት ላይ አላህ እንዳይረሳ ይፈልጋል ታለ እንኳን ቀኑ ላይ ሰው ምሳጋብ ዘመናምን አይደለም እኮ እዛች ሞመንት ላይ እንኳን እንዳትረሳኝ እኮ ነው አላህ ወይ ጥበቃሻለው አንተ እያልከ ነው የሹራህ ታሪክ ምን እንዳነሳ ነው ዝርዝር ውስጥ እንዳንገባ በየ ነው እንጂ እንትን አለው አይደለም صلاه على عبد الله بن مسعود سنه نو بلاوال يساچو نغكرم ياننو نو مسو مينو الله هو ليلا ليلا مدعاء الله هو بوستو يالون ملكام نغر انا يا شكم كاتنم نغر كاله يطيقهالو كشرام بانت تطبقالو بوستو يالله نغر يميل دعاوچ حالو ابن مسعود ሁለት ركعه صلاه ابرو يسجدو بلاوال سنه نو بلاوال انغدي يساچو سنه نو زم بلاو ايدوم ايلوم كزام بوحالا ببغو نغر اوحدن بلاو دعاء اند يادرغو الله هو በሁለታችን መካከል በበጎ ነገር አዋህደን ብሎ ዱዓ ቢጀምር ይህ ተወዳጅ ሱና ነው ብለው ዘግበውልናል ይሄንን መተግበር ለሁለቱ ለባለም ለሚስተም ለሙሽሮቹ ሐሳባችን ነው ከዚህ ተጨባጭ ሁኔታ እንኳን አላህ እንዳንደረሰው እንደፈለገ እንግዲህ ልታስተውሱልኝ ፈልጋለሁ ከዛ ብቻ ውጪ በዛው ምሽት ስጦታ መሰጣጣት ከቻሉ ጥብቀ ያዘችው ነገር ካለ ጥብቁ ያዘው ነገር ላንቺ በሰው ፊስታ ኤክስክሉሲቭ ያ እንትን ካለ ይወደዳል የሆነ ነገር መጠጣትም ወተት ካለ ይመረጣል ካልሆነ ውሃ መጠጣት ይመረጣል ከዚህ ፊት እናታችን አይሻ እንዴት ፍቅር እንደተቀባበሉ ያሰበችበትን መንገድ ስላነሳ ነው እኔ በጠጣሁበት ይፍቅርን በተግባር የመግለጽ ነገር ማለት ነው ይመከራ ሌላኛው እንግዲህ ቀድም ካነሳነው ጋር እንዳይጋጭባቸው እኛ ቀድም ያነሳነው የኮነን ነው የኮነንኩት ወይም ደግሞ ከዚህ የበለጠ ዲስታንስ የጀመ ኮነን ይገባኛል በያምናለሁኝ ከምናየው ስህተት ብዛት ማለት ነው የሚሰማን ሰው ብናገኝና እንደው ቀልቡ ሚነካሰው ብናገኝ በየ ነው እንጂ ከዚህ የበለጠን ብናወራ ይገባሉ ያስባለው ግን ከሱ ጋር እንዳይጋጭባቸው ተምሮ ተውቦ መገኘት የለቱ ሱና ነው
اوكي مشيتو لاي مشيتو لاي اذا كان يو بيتاچ يميجابو بتلات معناتنو لسوم لسوام اوكي نو لسو بتا عمله ادل لسو بتا نو مواب يالبات يالن سلا نمر معناتنو اوبفيسلي من عند ولات يالو አክቹአሊ በዚህ ቀን ይሄ ማስተዋሻ ላይ ያስፈልግ ይችላል አይደል ሰርጎ አይደል እንደ ምን ዛሬ ተነግራታለ ተነግራው አለ ለተባባን ባላን ይችላልን ነገር ግን እለቱ አንድ አንድ ቀን በጣም ከባድ ሙቀት መተፋፈን ምናምን ይኖረውና ሽታ ያመጣሉ ሰዎች በተለይ የሚቀቡት የሜካፕ አይነት ምናምን ያራሱ አይነት ነገር ያመጣና ልክ ቤታቸው ሲገቡ ነገር ካለ መጠንቀቅ ያስፈልጋል አይደለ ገብታችኋል ቤተሰብ አድርጋለሁ አፍ ጣራን ይቀየራል የብብት ጣራ ሊቀየር ይችላል ነገሮች ያው ሙቀቱ ላቡ ምናምን ከጧት ጀምረ እስከ ማታ ድረስ ፈርስት ኢምፕሬሽን ላስት ኢምፕሬሽን ነው ይላሉ ፈረንጆቹ መጀመሪያ ላይ ያየው ነገር በቃ አይጠፋ ዳይመን ነው ይመስል ወይ ነው ይመስል መጀመሪያ ቀን አፍህ መሽተት የለበሽም አፍሽ መሽተት የለበትም ሀቂቃ ሲዋክ ምናምን መጠቀም ጥሩ ነው ولهن مثل الذي عليهن بالمعروف وللرجال عليهن درجه የሚለው ነገር ሲፈስሩት እንግዲህ ለሴቶች እንደሚዋቡት ሁሉ ወንዶችም መዋብ መሳመር ቆነጃጀት ራሳቸውን ንጽህናቸውን ክብራቸውን በሚጠብቅ ቁማና ላይ መገኘት አለባቸው ተብሎ ይታሰባል። የዛኑን ቀን ቀኑ ላይ ሜስ እንኳን የነበረ ቢሆን ኖሮ እንግዲህ ብሎክ አርግበትና ትንሽ ሰዓት ማውራት ጥሩ ነው። ማውራት ለስላሳ ወሬዎች ማለት ነው። ለስላሳ የፍቅር ወሬዎች ያላህ መልእክተኛ ድንቅ ንግግር አላቸው። ከእናንተ አንዳችሁ እንስሳ ላይ እንደሚወጣ እንዳይወጣባታሉ። እና ምን እናደርግ ብለው ሲጠይቁ ሳህቦች ወላኪን الرسول አሉ መልእክተኛ ይላካሉ አይን الرسول ማን ነው መልእክተኞቹ መልካም ንግግር አንደኛው ነው ሁለተኛ ቁብላ ነው አሉ መሳሳሙ ማለት ነው እዚ ከዚህ ፊትም እንዳነሳ ነው የሴት ልጅ ገላ ለእንተ ለመጠጋጋቱ በፍጥነት አይዘጋጅም ወንዶች መረዳት ያለባችሁ ፋክት ማለት ሚኒመም ኦፍ 10 ሚኒትስ አለበዛ እስከ 30 ደቂቃ ሊፈጅ ይችላል እዚ ዝም ብለ እንደ ዳባ ምናምን ከብቱ ላይ እንደሚወጣው እንዳትወጣባት እነዚህ ፍቅር ቃላቶችን ቀልዶችን አብሮ መብላቱን አብሮ መጠጣቱን አብሮ ተጠጋግቶ መቀመጡን መነካካቱን ኢላ አኺሪሂ እዚ በላይ ዝርዝር ላናወራ ግድ ይለናል የህዝባችንን ወግና ባህል ስለምናከብር ማለት ነው ምሽቱን ወይም ለወንዶቹ ካሰተን ኦፍ ኮርስ ሴቶቹን ይመለከታል የትዳር ማህይም አትሁን ስነ ልቦናይ ዝግጅት ይፈልጋል ጋብቻ ማህይም አትሁን ዴል ካርነጌ በጣም ወድለት ንግግሩ አንዱ ይሄ ነው ከሚስትህ ጋር በሚኖር የመጠጋጋት ኢንሲደንቱ ሂደቱ ማለት ነው ባልና ሚስት ያው ቢሰሩት ነገር ይታወቃል እዛ ላይ ማህይም አትሁን ራስህ ንቃበል ንቃተ ሊናን ከፍ አድርግ ስነ ልቦናይ ዝግጅት ይፈልጋል ለሷም ይሄንኑ ነገር ማበረታታት ያስፈልጋል ዘሎ መያያዝ ደስ አይልም ልክ አይደለም ለማለት ነው ያገኛይ ነው አዎ በሚገባ ምሽቱን ጥሩ አድርገ የገለጽከው ነው ታማ ለስላሳ ፍቅር ወሬዎች ደስ የሚሉ ጊዜ ቆይታዎች ምናምን ምሽቱን እንዳይረሳ ያደርጋል ሐቂቃ የታሪክ ማህደር ውስጥ ኢፍ ምናልባትም ለአላህ ፈርስት ምሽት ሊሆን ይችላል ኦብቪየስሊ አንድ ሰው ነክቶሽ የማያቅ ጥብቅ ሴት ልትሆኚ ትችያለሽ አንድ ሴት ነክቶ የማያቅ ጥብቅ ወንድ ለቶን ትችላለህ ያ አላህ ተውፊቆ ነው አወል መራ ይሄን ነገር ስታየው ወይም ስትነካካው ልዩ ምሽት ነው ስለዚህ የሆነ መጥፎ ጠባሳ እንዳይኖረው ያንን መሞከር ጥሩ ነው ተዝታን ጥሩ ማድረግ አስፈላጊ ነው ኤግዛክትሊ ነገም ተነጓዳም ካመትም ከምናምንም በኋላ አለ ያ አብሮም ይቆይ ነው ያ ስለ አይጠፋም ተማ ፈርስት ቀን እንደመሆኑ ማለት ነው ኢንኬስ ፈርስት ቀን ከሆነ ማለት ነው ለዚህ ሁለታቸውም መጠነኛ ዝግጅት ቢያደርጉበት ጥሩ ነው ብዬ አስባለሁ አራተኛ ከባልና ሚስት የተፈቀዱ ነገሮችን እናስተውስ የዛን ቀን ሐኒካ ከተሰረ በኋላ አክቹአሊ ባል ሁሉ ነገሩ ሚስትም ሁሉ ነገሯ ሐላል ነው ሁለት ነገሮች ሲቀሩ ብለው አረሱል ሰለላሁ ዐለይሂ ወሰለም እና መጠንቀቅ የሚያስፈልገን ማለት ነው አንደኛ ሐይድ ላይ ያለችን ሴት መንካት አይፈቀድም በቃ መጠጋጋት አይፈቀድም ይሄን ከልክለዋል ያላህ መልእክተኛ ሁለተኛ ከመቀመጫቸው በኩል ሴቶችን እንዳትደርሱ ብለዋል ያላህ መልእክተኛ በግልጽ ይሄ ሸይጣን ስራ ነው ማለት ነው ኢንላህ ላ ይስተሂ ሚን አልሐቅ ብለዋል ይሄን ሐዲስ ለምንናገር ያበረታታኝ ይሄ የረሱል ንግግር ነው ሐቂቃ ኢንላህ ላ ይስተሂ ሚን አልሐቅ ላ ተአቱ ኒሳ ፊ አድባሪሂን ባለቤቶቻችሁን ከመቀመጫቸው በኩል እንዳትመጧቸው ይሄ ሸይጣን የተረገመ ተግባር ነው ሐቂቃ ላ ወንዶችንም ወላ ሴቶችንም ኦፍ ኮርስ ከወንድ ጋር ሲጀመርም የታወቀ ነው ግን ሐላሌናት ምናን ብሎ በዛ በኩል መሄድ
نور نو عيفكدم حرام نو نج حرام نو قل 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 لس أرجو كل كلو تال لا ينظر الله إلى رجال أتى رجلا أو امرأة في الدبر عبد الله بن عباس بزقبول الحديث دمو الله ود النزيس وجه برحمة عينه أي ملكة بلوها لا مستون ولا ليلة وندوش لاي يوت أبد كونا ما ترشون يبلاستار ليلة سيدوتشن فاعتزل النساء في المحيط بلو الله قل لس أرجو الزوتال سلزي نين كيز الزان كان كان يمشرنا توام كان حيد لتون تشل الله كان ده نسيت كالناتا تشناش عندنا جرون شرط وانت درجنا كذاب من لسه لنا جرت تفكرنا من نكاكا تبرو متنيات تبرو مساسا من الآخر يفكرال ما تجاجاتو جن أيام التركورسو التفك أدم هي بتأم تناك إلى الدرجة بتجب إجابة أما الثانية أواكي أوتشين تمكروا متى النزي أواكي أوتش من الله شو أمانة الله شو الله ندمي فرور قد أني هون باتشو يكرب زمان دوتشين فريش سلام التون ما أثنو مني مثلا ليلي تو غراي جباهل ديت نوم تدار جو منهم بقى من رجع لهم أم غراي مجابات نجارال مشريت من نزاو زي زر زر قدواتشين زي سلام ماي ورا زي ميديا لا سلام ماي ورا هيدا شو زر زر قدواتشين بتتأيقو تقولون باهون عندنا دوت أتوش ميسارو تسويتها تعلى هنن ويعلم تأيق ويمد مو I don't know وانجلني مدة فافر ريزالتا شو pornographic يونو فيلم واتشين هاي علو تكمل تقابرو ما أتن أنا يا جماعة بس أمس هيتتنو عندنا يعني نجر من ملكات حرام سجمر وند الناس هيت ولدتم لسيتهم يا سوية أي فكر اللاتم أورام آية سو أورام آية سيد لسيتم لوندم قلص يا له قام قايا تتكمل تقول لك أنا قرننا إيه ما ما أسافر تكبرن في السماء تبقى باجوم ليلا نيو فورنا ده جنيا نتو سوسي هنا سوسي هنا لأن بيتسب بزو بيتسب آخر سؤال سويو مني مسألةش ميستون كوتش أدرجو إسكمش بس أساس من ساعتي ملكة تاد بزو هتوش نقرن يا اللي هنا لاني بق سوسي هنا بيتنا كذا وصل لما وطات كبار سايكولوجيكال تريتمنت فلقى ريهابيليتيشن سنتر مقبات على لب عطوا طب لك عند ليلو شو أديكشنوش معناته عند سيجارة ويمد مو عند حشيش من أي مساحة سلو سوسوش سوسونو هو تيم مسكل كلون يا وطاب بحال هو تيم مسكل كلون يا وطاب بحالنا مش الرشاو إن ما استوى اسم فلقوا بقلتو عند عند سوي أو واحد نت ليوني شلال بعد ما وقل ليوني شلال ما تهي سرط النجار طاعت ميعورو بعدنا مستوش ويم عند عند كالتشر دمو الرش متأيك أم على نديت نبرج دينجل نبرج شوي تعلى دمو በጣም የጃሂልያው ስርዓት ማለት ነው የባልን ሚስጥር አደባባይ ላይ ማውጣት የሚስትን ባህል አደባባይ ላይ ሚስጥር አውጥቶ አደባባይ ላይ ማውጣት ሸርዓን ክልክል ነው ነውርም ነው ሐቂቃ ስንነጋገር ምን አገባው ሌላ ሰው እንዴት ነበራችሁ ምናን ብሎ የሚጠይቀን ሰው እንኳን ካለ ዝም ነው ማለት ያለብን እንጂ መንገር የለብንም ምን አገባው ሐቂቃ አስለን ምን ያገባናል እነሱ በራሳቸው ሊደረደዱበት የሚችሉበት መንገድ ነው ባይሆን እለቱ መጨረሻ ሐሳብ ይሁንልኝ ይሄ ማህመዴ ችግር ሊገጥም ይችላል ዓለም ጣጣም ዓለም ግባባት ሊፈጠር ይችላል ህመም ሊፈጠር ይችላል ነገሩ ላይ ቶታል እንግዳ ስለሆን ማለት ነው ይዛን ቀን ቶታል እንግዳ ስለሆን ችግር ሊገጥም ይችላል ነገር ግን ጉዳዩ ፍጥራ ነው ልክ አንድ ህፃን ልጅ ሲወለድ የእናቱን ጡት ስታቀብለው ማንንም ምንም የሚነግረው ነገር የለም ይመጠምጣል ይውጣል እናታችን ሐዋና አባታችን አዳምም የተጋቡ ለታ ማንንም የሰው ልጅ አንነበረም ይሄ ሁሉ የሳይኮሎጂ ባለሙያ አንነበረም ማንንም አንነበረም ግን በቃ ፍጥራን አላህ ይመራሃል ደባ የሰው ልጅን ፈخلቀ ወሐዳን አይደል አው ካልተሳሳትኩኝ ከመር ከፈጠረ በኋላ አላህ ያልመረው የለም እንስሳውም ሰውም ምን እንደሚሰራ ያቀዋል ገባ ስለዚህ ይሄንን ነገር አደባባይ ላይ ወጥቶ ማውራትም እንደገና ደግሞ በጣም የራስን የግል ፐርሰናል ላይፍ ነው በጣም ይሄን ያወሩ ምክር አገልግሎት ምናምን ከሌሎችም ማግኘትም ልክ ነው ይሄ አላስብምና እኔ በዚህ ሰሞን የመጨረሻ ቃለ ቢሆን ደስ የሚለኝ እንግዲህ ለማዋሰሰብ ለማካበድ ወይ ለማደናገር አይደለም ሁላችንም ብንሆን ፊኒሃያ ያ አላህ ነን አይደለም የፈጠረንም እሱ ነው ነገሮችን ሁሉ ፋሲሊቴት ያደረገልን እሱ ነው መንሃጃችንን ዲዛይን ያደረገልን እሱ ነው እኔ ልቦለድ አይደለም ማቂቀ ሁሉ ተወራ ነገርም በምንም ጩኸት ላውራው እንቆጠብ ምን ልበት ምክንያት እንዲጠቅመን ነው ራሳችን የደስታ ህይወት የፈለገ ሰው መናሚ ለሳለ ምን ዘከሪን አውንተ ወሆ ሙእሚን ፈለኑህየነሁ ሐያተን ጠይባ ብሏል አላህ በአላህ አምኖ መልካምን የሰራን ሰው አላህ ቆንጆ ሐያትና ኖሯልን ብሏል ቆንጆ ሐያት በትዳርህ መወፈቅ ነው ደስተኛ ቤተሰብ መስረት ነው በልጆችህ መወፈቅ ነው ተብሏል በነገራችን ለሐያተን ጠይባ ብሏል አላህ ጠይብ ያለውን ሐያት አላህ ያኖራል የግድ እንትን ማለት አይደለም እንግዲህ ጀነት ላይ ማለት አይደለም ሐያዚ ነው ፈለኑህየነሁ እና ያኖራቸውና አላህ ጥሩ ኑሮ እንዲያኖረን ከፈለገን አላህን እንስማ
እኛ አስተላልፈናል እንግዲህ ይሄ ነው አخيرን በሰሞኑ እንደድል ሆኖ የተጋባችሁ ወንድም እህቶች እናም ካላችሁ بارك الله لكم وبارك عليكم وجمع بينكم في خير بيال فيك جزاك الله خير ክብራትና ክብራን ተመልካቾቻችን ለየት ባለ ስሜት የተነሳው የሰርግ ስርዓታችንን መልኮች የቃኘንበት ፕሮግራማችን እስካሁን ነበር የሚመስለው ጉዳዩን በማስመልከት አዳሚያን ያላችሁን ተዘብትም እንዲሁ ደግሞ ሊያጋሩን የሚፈልጉት ነገር መልከታቸውንም ጭምር እንወስድና እንሰነባበታለን ተመልሰንጣለን አብራችሁን ቆዩ ተመልሰናል ክብራትና ክብራን ተመልካቾቻችን የዛሬው ለጎጆ የፕሮግራማችን በሰርግ ወቅት ያለ የጋራ ህመማችንን በደንብ የነበስ ነው ከዛ ባሻገር መጨረሻ አካባቢ በሙሽርነት ምሽት ድንከተላቸው የሚገቡ ስርዓቶችንም ጭምር ለማየት ሞክረናል ያው ቀደም ሲል የተገነባው ሐሳብ ነገሩን ትንሽ ከባድ መሆኑን ያሳየንበት ስለነበረ የበለጠ የሚያዝናናው መጨረሻ ላይ በተለይ ተነስተው የነበረው እንዳይረሳ ምንፈልገውን ምሽት በነጻነት ማውራት ምናምን እየተቸገረ ያለው እውነት ለመናገር ሄዶ ሄዶ ያ ህመሙ ከባድ ስለነበረም ጭምር ነው ሰርጋችንን ይፋ እናደርግባቸው መንገዶች ላይ በጣም መጠንቀቅ እንዳለብን ተነስተዋል በድግሱ በጨዋታው በጭፈራውና በመሰል ነገሮች በዛች ደቂቃዎች ውስጥ እናገኛለን ብለን እናስበው ደስታ ሊያስከትልብን የሚችለውን የህይወት ዘመን ነዳማ ወይም ጸጸት ማስተዋል ቆም ብሎ ማሰብ ይሄ የጋራ ሐላፊነታችን እንደሆነ ለማስተዋወስ ሞክራለሁኝ የተነሳውን ጉዳይ ተከትሎ የታዳሚያንን ትዝብቶችና መልከታዎችን እንጋራለን مرحبا ወንድም ኸድር بسم الله ኸድር ሰይድ ባላለሁ በጣም የሚገርምና ግሩም ሐሳቦች ተነስተዋል ከጠበቅኩት በላይ ለራስ የሚሆን ግባቶች ሌሎችም ሰዎች ማካፈላቸው ነገሮች በተሻለ ነገር አግኝቻለሁ እኔ እንደወንድሜ ሰርጎች ላይ ብዙ ጊዜ መታደም እንትኑን አገኘዋለሁ ሚዜም በጣም ብዙ ጊዜ ሚዜ ሆኛ አቃለሁ እንደውም ሚዜ ብዙ ጊዜ አገባም ይላሉ ሚዜ ከመሆነ የተነሳረች በጣም ብዙ ጊዜ ሚዜ መሆን እድሉ አለኝ እንደውም ያን ኢኮኖሚው ሰበስበው እስከ ዛሬ አገባም የሚዜ ወጪ አጣው እና ብዙ ነገሮች ተመልክቻለሁ ይሄ ሸሪዓን የጣሰ መልኩ በሚለው ያው እንደተነሰ በባህል በቤተሰብ በጓደኛ በጎረቤት አለና አንድ ቦታ ላይ ምን አጋጠመን ሰርጉለን በሸሪዓ አይሆንም ሸሪዓን ለም ተከትለን አናደርገው እዛ አክባቢ ላይ ተለመደው በቃ በዘፈን በቃ በማይሆን ነገር ስለተለመደ ቤተሰቦች ላይ እንደዛ አይነት ነገሮች በሚጣሳል በእኔ ነው እንደሚጀምረው ይሏል በቃ ዲኑ ኦሬዲ ተረስቷል እዛ ጋ በእኔ ነው እንደዛ አይነት ነገሮች የሚጀምሩት የሚሉት ሐሳቦች ይነሳሉ አንድ ደግሞ የሚገርም የኒካ ፕሮግራም ያጋጠመኛል በጣም ቢገርም እንደ ተመክሮ የሚያስኩት ማለት ነው ሽማግሌ ተልቋ ሁሉ ነገር አልቋ ኒካ ተባለ ሰርግ በፍጹም አላረገማል በስህተት ሰርግ ቢየስ አልገባ ማለት እሷ ፍደሞ በጣም ፍላጎት አላት በቃ አግብቶ ማስገባተን የሚፈልገው እሷ ደግሞ በጣም ትፈልጋለች ኖ ብሎ ይሄ ነገር ካሳመነ በኋላ ምን ተደረገ ሽማግሌዎች ነበርኩበት እኔ ሽማግሌዎች ነበሩ እንደ ወጣት ማለት ነው እንደ ሽማግሌ ሳይሆን በዛ 10 ሰው ወይ 11 ሰው ነው ምን ሆነው ቀጥታ ልጅቷ ቤት ሄድን ስንሄድ የሚገርም ፕሮግራም ላይ ተዘጋጀው ሴት የለም እኔ አንድ ሴት አላየው ሽማግሌዎች ኒካውን አሰሩ ከዛ በመንገታው ቀዋን ይዛ ሄደች እሱ ጋር ይሄ ነገር በተሰብ ደሞ ዋለ እሱ በተሰቦች እንዴት ነው ይሄ ነገር ያ ብዙ ሰርግ በልተናል ይሄ ነገር እንዴት ነው ተባለ ይሄ እኔ ህይወት ነው ከዛ ምን አረገ ጓደኞች አሉት በቢዝነስ የሚገናኛቸው አንድ 30 የሚሆኑት ወንድ ብቻ የቤቱ ላይ ታባ መሳግጃ በቃ እነሱ ካወሩ ይበቃል አለ አግብቷል የሚለው እና በጣም ነው የሚገርመኝ በቃ እነሱ መሳጋ አበዛቸው ኒካው ተደረገ በቃ ያው ህይወቱ ነው የቀጠለ ነው ለምን የሚወጣ ኢኮኖሚካሊ ነው የሚያስበው ትርፍ የለውም እኔም በዚህ አጋጣሚ በጣም ሰርግ ደጋፊ አይደለሁ ሰብለኔ አንበጣ እንደሚበላው እንደማየት ነው እናው እንደራሴ እንግዲህ ለሌሎችም ተመክሮ ለም በማስበው እኔ ለሰርግ ማወጣው ነው እጪ እሷ ጋ አዳላ ዶዶላ ብዞርበት ይሻለኛል ቫኬሽን ባረግበት ይሻለኛል እንደራሴ ማለት ለምን እሷ ጋ ማሳለፈው ጊዜ ለራሴ ይሻለኛል በያስባለሁ ግን ይሄ ሁሉ ነገር ደግሞ ይቅር ሳይሆን እንደ ቤተሰብ የሷና ቤተሰብ ማይታወቅ ቤተሰብ ነው በተወሰኑሽ ነገር ላይ እንደተባለው በአንድ በግም ሆነ በምንም ሆነ ያቺን ነገር ሴሪሞኒ አርጎ ቢታለፍ የሚል እምነት አለኝ አንደኛ ደግሞ ትውልድን ገደል የከተተን የሚል እምነት አለኝ አሁን ላይ ምን ያያቸው ሰርጎች በጣም እንግዲህ ከሱና ያፈነገጡስ ከመሆናቸው የተነሳ ምን ያያቸው ነገሮች ለጋብቻ ያልደረሱ ልጆች እንዲጓጉ ያረጉታል ያን ነገር ያለ እድሜ ያልደረሱ ልጆች የሚያውቁት ያን ሴሪሞኒውን ብቻ ነው የሚመስላቸው ትዳር የሰርጉ ቀን ያቺ የጭፈራው ያለ በቃ ነገር በቃ የሚያስጠሉ ነገር እነሱ ይመስላቸዋል
ግን ሰርጉ ካለፈ በኋላ ኦሬዲ ተዳራቸው ሁለት ወር አይቆይ ለምን ያንንም ያስቡት በጣም ክፋት ቢያየውት ማለት ነው እንደራሴ አሁን አለ በሚዜ ጉዳይ አንድ ሰርግ እንደውም ያፈነገጥኩበት የተጨፈረ ነው የሚገባው ተባለ ግደሉኛልኩ ማዚህ ለምን እዚህ ያለ የገባብ የሚባል ነገር አለ አሁን ደማ ይመጣ ካመት ከሁለት አመት በፊት በጣም አስከፊ ነገር አጣቀረ አላ ፍክራሱ የሙስሊም ሰርግ ላይ አለ እንዴ እንዴ ሶስት አራት አጋጥሞኛል እኔ ኮብራሴ በጣም አስከፊ ነገሮች አሉ አሁን የፎቶ ፕሮግራሞች ግድም ተነስተዋል ኦኬ ባላ ሚስቶች ኦኬ ሚዜና ሚዜ የማይ ነገር የተደረገ ፎቶ አለ በጣም አስከፊ ነገር ቢያስ ያየሁት ቀድም ደሞ ሰርግን በተመለከተ ጥሪን በማክበሩ አብዛኛው የኛ ህዝባውን ሰርጉ ላይ ከቢዚ ከመሆኑ የተነሳ መጣሎ የሚጣላው አይደለ እሱን ጥላቻ ማይሄዱአሉ አልገባኝም ክፍያ ማለት ነው መጣሎ ይባላል እንግዲህ መጣሎ አዎ ክፍላግሮች በጣም የተለመደ ነው ስትገባ የሆነ ነገር ሰተረው አሃ በዚህ አጋጣሚ እንደ ጥያቄ እንዴት ይታያል በሸሪዓው እቺን ጥያቄ መጣሎ ያጋጠሙኝ ነገሮች ስላሉ ነው በቃ የቁርታ ሂደቶች በጣም ተነስተዋል ገንቢ ናቸው ሹክራን ኸድሬ በጣም ሚገራርሙ ሐሳቦች ነው ያነሳው አዳዲስ ነገሮችንም ጨምር ነግረናል አመሰግናለን ሌሎች ሐሳቦችን ነውስ በመጀመሪያ በጣም ነው ማመሰግነው እኔ ራስ በጣም ኢሞሽናል አይነት እንትን ውስጥ ሆኜ ነበር ሳዳመጥ የነበረው አላህ ያክብርልኝ ኡስታዝ እንደዚህም ይሄን ፕሮግራም ያዘጋጃችሁ በሙሉ በጣም ደስ በሚልና መነሳት ያለባቸው ቤዚክ ነገሮች ተነስተውበታል ነገር ግን አሁን እንደ ምልከታም ወይም እንደ ጥያቄ ማነሳው ነገር አሁን ይሄ ያለው የተነሱት ነገሮች በሙሉ የጣሱበትን መንገዶች ነው ርማትም እንደመስጠት ወይም ምልከታችንን ያቀርብ ነው ላኪን እንዴት ይሁን አሁን ይሄ ነገር አይሆንም እንደዚህ የሆነው ነገር ክልክል ነው ይሄ እንደዚህ አሁን እንደሚነሳው እህቶቻችን አብዛኞቹ ይፈልጋሉ ሶ ጋብቻም ይባለው ነገር የእስልምና እሱን በደንብ ክሊር ብታደርጉት መሆን ያለበት ነገር በዚህ መልኩ ነው ኦሬዲ ሰርግ ይፈቀዳል ወይም ደግሞ አስፈላጊ ሱና ነው ብለናል ሶ ያ ሰርግ እንዴት ይሁን የሚለው ነገር ማንሳት ያስፈልጋል ምክንያቱም ክልከላ ብቻ ሆኖ ቅድም ወደ ተነሳው ሌላ አይነት የሰርግ ፕሮግራሞች ውስጥ እንዳንገባ ማለት ነው እና ደግሞ ማንስ ሞዴል ብለን ምን ተክሶ በርግጥ አሽራፈል ኸልቅ ነው ስለዚህ እሳቸውም እንዴት ነበር ከሚለው ጋር ከዚው ደግሞ ከኦክታቪው ሁኔታ ካለንበት ዘመን ጋር አያይዘክ ይሄን ነገር ክሊር ብታደርግልን እንደ ችግር ደግሞ ቅድም በተነሱት ጋር አጠቃላይ የባዋነኝነት የኢማናችን ጉድለት ነው ይሄን ነገሮች ያላስፈልጋ የሆኑ በደንብ ኡስታዝ ቀድም የተቀሰበት መንገድ አለ በተደራጀ መልኩ አላህን ማመጽ የሚለው ነገር ማለት ነው ኦፍኮርስ እንደዛ ነው የሆነ ያለው ሶ የኢማን ጉድለት ነው በዚህ ጉዳይ ላይ እኔ በደንብ ሐላፍትና እንዲወስዱ በየማስበው ወላጆች ናቸው ወላጆች ልጆቻቸውን በደንብ በተርቢያ ማሳደግ ከታች ጀምሮ ያለው በርግጥ አሁን ላይ ሶሻል ሚዲያው ልቆናል ሳይወድ የግድ ወላጆች ለልጆቻቸው ስልክም ተሰጥቶ ያለ እድሜ ያሉ ነገራቶች በቀላሉ ተደራሽነቱ በተሰበ በዚህ በኩል እንትን ያደረገ በሶሻል ሚዲያ ማካኝነት ደግሞ የሚታዩ ነገሮች አሉ ሶ እነዛን ነገሮች ቁጥጥር ቢያደርግ ትልቁን ሐላፍትና የሚወስደው ወላጅ ነው ብዬ ነው ማስበውና በዚህ አጋጣሚ ለሴት እህቶችም ማስተላልፈው ወንድ እኛ አሁን እኔ ሰርግ ደስ ይለኛል ቢሆን በሰርግ ባገባ ደስ ይለኛል ግን እንዴት ሚለውን ነገር ሳስብ ደግሞ ቢቀር ይሻላል ሚለው ላይ ነው ሞር ፎከስ ማደርገው ማለት ነው እንጂ ወንድ ሳይደሰት ቀርቶ ወይም ያው ሞስት ኦፍ ታይም ከወጪ አንጻር የፈራ ነው በሚለው ነው የሚያዘው ነገር ግን ሰርግ ተብሎ ሲታሰብ ወንዱ ትንሽ ያው ወደ ማቹርድም ይሆናል በብዛት የሚጋቡት ከዛ አንጻር ከተለያዩ ነገሮች አንጻር እንዴት ሚለው ነገር ስለሚያሳስበው ቢቀር ይሻላል ሚለው ወደሚለው ነው ሐሳቡ የሚመጣው ማለት ነው ስለዚህ እኔ ብልህ ሴት ወይ ማላህ ወደዳት ሴት ካንድ ቀን አሁን ደስታችን ነው የምትባለው እንትን ያለች ያንድ ቀን ደስታነት ላኪን ያቺ አንድ ቀን ደስታችሁን ከህይወት ዘመን ደስታችሁ አታስበልጡት ነው በየማስበው በዚህ አጋጣሚ ማለት ነው እንደዚሁም ደግሞ በባለፈው ሳምንት ከተጠቀሰው ላይ ኡስታዝ ከተጠቀሰው በጣም ተቺ ያረገኝ ነገር ክብር ያለውን ነገር ክብር የሌለው ቦታ አታድርጉት የሰርግ የተለያዩ አዳራሾች ላይ ፈሳድ ያለበት ቦታ በሆነ አጋጣሚ እንደዚሁ በሆነ ሰርግ ስንሄድ ስንገባ የነበረው እንትን የሌላ አይነት ሰው ሰርግ የመሰለን አለ ከነበረው ድብልቅልቅ ስሜት የተነሳ ማለት ነው እንደዚህ እዚህ ያልነበረ የተባለው ቦታ ዛ ነው
سنير جن يقتمن نجر ليلا علم سو يتساسات نقول لا اسكي مثلاً درس سلزي إهن كبر علون نجر يمجمر يا الله سبحانه وتعالى أسدس ستن بالنجمر بحقيقة ستوش بدم بلا سم ربت ميجا باون نجر ياتشين كان بس نسرات يا الله سبحانه وتعالى وديت أفلجن بالنادرجو يزل علم دستاتشين بزاوس النجن يلاني ميل حسام بارك الله فيك نعم سجن علن مرحبا كتادام يعني التنسوا حسابو تشارلو باتك على سرق سرعتاتشن من يمسل يسرقيك أن من عينة ملك ينورون السن بتوسنا ملكو من كاتن دنا برا بنحسب عليه بوان النت كدم كتنسوا تك أران يونو بمسارته عندنا دكزيجن يهونون قروتشن بتفاصيل المورات تكم لينورو عند ميتشل حسب عليه بعد شروقن موديل من لو سرق من عينة نوستاز أهون أهون كدم مثل أنت زر زركاتشون ي دوب داوچ بمشش سرق راسو بتوسط ملكو صدق اي مساله متوال ميتاوك نو بكا تغباله تبلاله توطاله جن تاتبه وي بسوفت ترارغه لا چواتا يلم منام اندزي قدام سي لمو سنا نسا نبر سناوچ است اندو دفوف بله نبر دمو اسونم علنكحلن منا استي اسو اكابي تنش نغر نغرن بالچن ساعات فقهاوچو من يلالو مساله محمد الاصل في الاشياء الحل بنغروش لا هي ماهبره هيوتاچن لاي ነገሩ አስሉ መሰረቱ ሐላል ይሄን እንታቆት ከዛ በኋላ ኤክሰፕሽኑ ሐራም ነው ይሄ ሐራሙን ቆጥረን የነገርናችሁ ከዚህ ውጪ ያለው ነገር ተቀላላ ሐላል ነው እንደ ባህልህ እንደ ወግህ እንደ ሀገርህ ተጨባጭ ላሽሪ አለ ሊሆን ይችላል እንዴ አንድ ፎርማቱ እንዲህ የሆነ ምናን ብለ ቆርጠው አይደለም ምታጥረው አይደለም ግን ሸሪዓው ያስቀመጣቸው እንትኖቹን ነው በቃ ሐራሞቹ መነካት የሌለባቸው ያላህ ቦርደሮች አሉ። የትም ይሆኑ ማለት ነው መሰራት አለባቸው። ለዛ ነው ከዛ አሁን ቀድም ባነሳው ሐዲስ علينا هذا النكاح وجعلوه في المساجد واضربوا عليه بالدفوف بلوال. قلت انا لهني نجر. مسجد لا يفا ادرغوت. نكاحون ما يفا ارغو. ሰው ይወቀው እንደዚህ ሰዎች ምን እየሰሩ ነው እንዳንባል መስጂድ ነው መስጂድ ዘ ቤስት ስፔስ ኦፍ አር አላህ የሚወደው ቦታ ማቀው መስጂድ ነው ብዬ ነገር ያለው ይሄው ያላህ መልእክተኛ ናቸው መስረጃዬ ከዛ በኋላ ደግሞ ሴቶቹን ከበሮ መቱላቸው አሉ ከበሮ መትማታ ድምጽ ጮህት ለመፍጠር ነው እንዴ ለማዝናናት ነው ሴቶቹ ተሰብስበው ሙሽሪትን ሊያዝናኑት ነው እኛ የተቃወምነው እክትላጡን ነው እኛ የተቃወምነው የተቃወምነው ነገር ነው እንዳል አልመለስበት ግልጽ የሆኑ ፈሳዶችን የተቃወምኩት የማምንበትንም ነገር ነው ሐቂቃ ከዛ ውጪ በየባህሉ ሰው ብራይዳል ሻወር እኔ ከፈረንጅ ቀጥታ መቅዳታችንን ምንንም ነገር አይመቸኝም በግሌ ቀድም እንዳልኩት ለምሳሌ ለሙሽራ ልብስ ጎበዝ ዲዛይነሮች ሙስሊም ዲዛይነሮች እባካችሁ ዲዛይን አርጉልን አይቻለም እንዴ ይቻላል ቆንጆ ሙሽራዋን ደስ ብሏት የሚያዝናናት የሚያዘንጣት ልብስ ስሩላ ስራቱን ይጣበቀ خلاص ከዛ ግን የግድ እዚጋዋ መታየት እዚጋዋ መታየት እዚጋዋ መታየት ይሄ ምንም አይነት ተጨባጭ ውስጥ ሐራም ስለሆነ ማለት ነው ምንም አይነት ተጨባጭ ውስጥ ከዛ ውጪ ሰርግ እኮ ይቅር አላልኩም እኔ መጀመሪያ ስለምንድን ያወራኋችሁ ስለ ሰርግ ሱናዎች እኮ ነው ያወራኋችሁ ሰርግ ሱና ስለመሆኑ በል ሱና ሙአከድ ስለመሆኑላ አለ ያልኳችሁ አይደል እኔ ፎቃሃዎቹን ወሬ ያመጣሁላችሁ ምኑ ይከርከም ስርዓቱ ይኑር ስርዓት ይኑር ከዛ ውጪ ምንም አይነት ነገር ፈብርከው ሰዎች ራሳቸውን ቢያዝናኑ ይሄ ነገር እነሱ ጋር ጥያቄ መሆን ያለበት ሐላል ነው ወሰራም ነው ሲታይ ምን እስልምና ሚጣላው ኤሌመንት ምን ውስጡ አለ የሚለውን እዩት እኔ ለቅሜ ነገርኳችሁ እሱን በእናት ግልጽ ነኝ አይደል ለቅሜ ከነገርኳችሁ በኋላ የቀረው ነገር እንደ ባህላዊ ወጉ ኦኬ ወንዶቹ የራሳቸው የጫወታ ስታይል ያላቸው በህረሰቦች ታገኛለህ በሰርግ ስነ ስርዓት ላይ ምንም ሴት የለ ኸምር የለ ስለዚህ ለምንድን ነው የምትከላከላቸው ምን አረጉ መጫወት ክልክል ነው حرام ነው የሚል ማስረጃ ታመጣለ እኔ አላመጣሁ ስለሌለኝ ይሄው በአደባባይ የነገርኩ ነው ሴቶቹ መጫወት እንኳን አይደለም ቬግም አልተደረገም ክሊር ነው የተደረገው ያንሳር ሴቶች እኮ እንትን ጫወታ ያጅባቸዋል እንትን ከበሩ የመታቸው አታጅባትም እንዴ ብለዋል ኮ ረሱል ሰለላሁ ዐለይሂ ወሰለም ለአንደኛው ሰሐቢያ ትዳር ማለት ነው ሰርግ በተደረገ ስለዚህ ትደሰት የተከለከለከላ ሰለ መደሰት በሐራም አይሆን ያለው ዚዝናኑ ማዝናኛው ሐላል ይሆን ያለው ሁሉን ነገር እኛ መጨቆ እንደ ዱዓት ወይም ደግሞ እንደ ለህብረተሰብ የሆነ ሐሳብ እንደሚያቀርበው ሰው ምን ይችላል እነዚህ ስህተቶች ይታረሙ ሁሉንም ነገር እኛ መስራት አንችልም ስህተቱን ይሄድንም ማረም አንችልም እንደ ጽንሳ ሐሳብ ሁሉም ሰው ሁር ስለሆነ ማጥና ጽንሳ ስለሆነ መርጠን ስለሆነ ምን ኖር በዚህ ዘመን ከዛ አንጻር ይወሰድልኝ የሰው ደስታም ላይ አልተቆመም በነግግሬም ሐሳቤ ምስኮት እንዳይደረግብኝ ስጋት አለኝ አሁን እንደተነሳብኝ ማለት ነው ለአነሁ አልአስሉ ፊል አሽያ
الحل حلال مهونس له هنا معناه الذي هين تكتلو سرقاتشون هدمكو بسباتشون أسدستو أزنانو أكماتشون تاسابي أرقو يا الله هندمبر تاسابي أدركو من ياندا الساب من ناناساو إيه ننو بتعم ترو على مهيد يمترش هتياكي دينت بوتاوش لا على مجنيت فساد يا لبة بوتال عند تهدا الأصل فساد الدمينور متوقع كونه متتبقى كونه ما تنو بقى هون مله ني تقلالة تبلك لك ويوتا يخي وندنا سيتو اختلاط سرعتي عطابت بتلي بقى هي هون يخمرو يا موسيقى ترمسمسو مچوت يمايسطهنا هي كانت مرهنا سبنا غار ويم كاخلاقه غار يغاچال بلا كاسبك على مهير مبتهنا بتام طرو زمدنان كمقرط انصار منام اندزي ميوصدو سويش سلاغطبو زيات نغر الله اني انا اطابقني مكتاي نغر نو بيحالو هون تهيد على سرغوچن ستهيد غرا نو متغاب حقيقه ازي غا ممطاتي نو مقرتي نو الله يمياسدسته بلا كوشن ما درك تجددال كبراتنا كبران تمركاشوچاچن እዚህ ምትገኙም ታዳሚያን እንግዲህ ስትካተሉ ይቆያችሁ ተጠቃላይ የሰርግ ስርዓታችንን መልኮች ያያየን የነበረበትን ፕሮግራማችንን ነው በጣም ሰፋፊ ነገሮች ተነስተዋል ተዋዩበት ለውይይት በጣም ከፍተ ነው የሚሰማችሁን ደግሞ ነገሩን በዩቲዩብ ምትካተሉንም ስሜታችሁን በታጋሩን ደስ ይለናል የሰርጋችሁ ቀን አላህን የምታመጹበት አይሁን አጠቃላይ ጀነራል ተደርጎ ሊወሰድ የሚችል ሐሳብ እንደሆነ አመናለሁኝ ያ ሞዴል ሰርግ ተነግሮናል በሰፋፊ ነገሮች ተዘርዝረዋል አላህ እንግዲህ ምን ወጣ ያድርገን ከባድ ሙሲባ እንደሆነ ስለማሰብ ጭምር ነው ቀሪ የሚንበር ቲቪ ፕሮግራሞች ይቀጥላሉ ለጎጆዬ እንግዲህ አላህ Subhanahu Wa Ta'ala ይመርቀዋል በቀጣዩ ሳምንት ካራዲስ ሐሳቦች ጋር ተመልሶ ይመጣል ኡስታዝ በጣም ነው እናመሰግነው አንተን ታዳሚያን በድጋሚ እናንተንም አመሰግናለሁኝ ወጀዛኩም الله خير والسلام عليكم ورحمه الله تعالى وبركاته